የዛሬው ውሏችን የሚመሰረተው ነገን መስራት በሚል ርዕስ ላይ ነው። ነገን መስራት የሚለውን ርዕስ ከማየቴ በፊት ላለፉት ቀናት የነበርንበት ስልጠና ዋና ቲሙ ዋና ሜሴጁ እመርታ ነበር። እመርታ ምንድነው? ለምን ተመረጠ ቃሉ የሚል ጥያቄ ያለበት ሰው ካለ፣ አንድ ሰው እንደነገረኝ እመርታ የሁለት ፊደላት ቅንጅት ውጤት ነው። የመጀመሪያው እምር ማለት ውበት ማማር፣ ሁለተኛው ደግሞ መርታት ርታ። እምርን ርታ፣ ውበትን ርታ፣ መሻልን ርታ፣ መብለጥን እርታ ማለት ነው። እምርታ ማለት ከባከነ ትናንት፣ ካበላሸነው ትናንት ወደ ላቀ ነገ ማምራት ማለት ነው። የጠፋ ጊዜ ትናንትና አለ፣ ስለዚያ አያወራም። እንደ ትርክት አይደለም። እምርታ ወደፊት ነው፣ ከዛሬ ወደ ነገ ነው። እና አሁን እኛ ይህንን ቃል ለዚህ ስልጠና ዋና ገዢ ቃል አድርገን መጠቀም የፈለግንበት ዋናው ምክንያት አሁን ያለንበት ሁኔታ ወደፊት የተሻለ ማማርን፣ የተሻለ ፕሮዳክቲቪቲን፣ የተሻለ ውጤትን ማምጣት ያስፈልጋል። ከዚህ ስልጠና በኋላ ያን እናሳካለን በሚል እሳቤ ነው። የዛሬው ስልጠናችን ነገን መስራት ነው ርዕሱ ብያችኋል። እቺ ሴትዮ ተመልከቱ፣ ከኋላ ልጅ ትሸክማለች፣ ከፊት ልትተክል ችግኝ ትሸክማለች። ሊትራሊ ሲታይ የሚመስለው አንድ እናት ልጇን ተሸክማ ልትተክል እንደሄደች ነው። የኔ ሜሴጅ ግን እሱ አይደለም። የኔ ሜሴጅ እዚህ ያለን ሰዎች በሙሉ ከኋላ የተሸከምነው ባጌጅ አለ። ሁላችንም እዚህ ያለን ሰዎች የነገ ደግሞ ተስፋ አለን። ዲፍረንሱ አንዳንዱ ባጌጁ 5 ኪሎ መሆን ሲገባው 20 ኪሎ 30 ኪሎ ይሸከምና እንኳን ችግኝ ሊሸከም እንኳን ጎንበስ ሲል ወገቡ ጎብጧል። በታሪክ አንዳንዱ እዚህ ጋር ያለው ነገር ኮምፕሊቲ ሳይሸከምንም ነገር ሙሉ ልቡ ነገ ላይ ነው። አሁን ዴታ ነው ሰውየው፣ መቼ ሚኒስቴር እንደሚሆን ብቻ ነው የሚያስበው ወደፊት። አንዳንዱ የተወሰነ ታሪክ፣ የተወሰነ ደግሞ ወደፊት የተሸከመ ሰው አለ። የዛሬ ውሏችን ዋናው መልእክት ቀንበርህን ቀሊል አድርገው፣ ከኋላ የተሸከምከው ጓዝ፣ ሸክም፣ በሽታ፣ ትርክት የከበደ ከሆነ ወደፊት መጓዝ አትችልም። ለምሳሌ አድዋን ያሸነፈው አውላ አባ ነጋ ነው። የለም ያሸነፈው ባልቻ አባ ነፍሶ ነው። ምን አገባ? ኢትዮጵያ አሸንፋለች። ባልቻም ያሸንፍ አድዋም ያሸንፍ፣ ያኔ ያሸነፈው ሰውዬ ሼሩን ራሱ ያውቀዋል። አንተ ግን ደምረህ ባልቻና አድዋ የሚባሉ ወንድማማቾች አድዋ ላይ ሄዶ አሸንፈዋል ካልክ በቂ ነው። ትሰቃያለህ። ግን በቃ አድዋን አንደኛ ለማድረግ ወይም ባልቻ አንደኛ ለማድረግ ትሰቃያለህ። ያ ይከብድህና ወደፊት መጓዝ አትችልም። ወደ ኋላ የምናስባቸው ነገሮች ወደፊት ለመጓዝ ድካም እንዳይሆኑብን፣ ሸክም እንዳይሆኑብን ጥንቃቄ የማናረግ ከሆነ ትናንትና ነገን ባላንስ አድርገን መያዝ እንቸገራለን። ቢኮዝ ትናንትና የከበዳቸው ሰዎች ያንን ሸክም ተሸክመው ነገን ማስላት ማሰብ ይቸገራሉ። የብዙ ሰው በሽታ ይሄ ነው። ትናንትና ለመገንዘብ አይደለም አሉላና ባልቻ አይደለም ሚኒሊክና ጎበና በደንብ ያልተጻፈ ቪዲዮ የሌለው ዝም ብለህ የሰማኸው ታሪክ ተውና 10 ቀን እዚህ የቆየህበትን ቆይታ ባለፉት 10 ቀናት አንደኛው አሰልጣኝ ማን ነው ብለን እዚህ ውስጥ 10 ሰው ብንጠይቅ አንድ አይነት መልስ አናገኝም። ተውት ስለ 100 ዓመቱ፣ ስለ ትናንትናው ስልጠና እዚህ ውስጥ 10 ሰው ብናነሳ 10 የተለያየ ሀሳብ እንሰማለን። ለምን? ሰው አንድን ነገር ፐርሲቭ የሚያደርገው ውስጡ ባለ ሚዛን ልክ ነው። በራሱ ሚዛን ነው የሚያየው። ያ የተዛባ 10 ሰው ለ10 ሰው ይናገራል፣ ይጽፋል። እንደዚህ ያለ የተዛባ ነገር የደረሳቸው ሰዎች ደግሞ በታሪክ ይጣላሉ። ታሪክ የመማሪያ
በጣም የቀለለ ሸክም ካልሆነ በቀር ብልጽግናን ማረጋገጥ አይቻል። እዚህ ፎቶ ላይ የምታዩት ቀለል ያለ በደስታ የምንሸከመው ሌላ ሰው የማይረብሽ ጤነኛ የሆነ አሸካከም ትናንትናን የምንተክለው ደግሞ ነገን የማያውክ ሆኖ ከተሰራ ጉዟችን ይሰመረ ይሆናል። አንደኛው ላይ ሚዛን ከበዛ ግን ውድቀት ያስከትላል። ምን ማለት ነው? ኋላ መቅረት ሲባል ምን ማለት ነው? ኋላ መቅረት ይያልን የምንናገረው በእሳቤ በታሪክ በግንዛቤ በእውቀት ትናንትና ላይ ተቸንክሮ መቅረት ማለት ነው። ትናንት ላይ መቅረት ዛሬን አለመዋጀት ለነገ አለመዘጋጀት ሲደመር ኋላ መቅረት ነው። ምን ማለት ነው ይሄ? ኢትዮጵያ ውስጥ ደህነትን መውረስ፣ በደህነት መኖር፣ ደህነትን ማውረስ እንደ መብት የሚያስብ የፖለቲካል ግለሰብና ቡድን ያለበት ሀገር ነው። ራሱ መደብ ላይ ተወልዶ መደብ ላይ አግብቶ መደብ ላይ የሚወልድ ኢትዮጵያዊ ማለት ነው። ትናንትና ላይ ቆመ ማለት ወይም በሴፍቲኔት አግብቶ በሴፍቲኔት ወልዶ አሁን ልጁን እንደገና በሴፍቲኔት መዳር የሚያስብ ሰው ማለት ነው። ምን ይባል አባባል አለ? ኑሮ ካሉት መቃብር ይሞቃል። አይሞቅም፣ አትሸወድ። ኑሮ አይባልም መቃብር ውስጥ። ይሄ አባባል ውስጣችን ሰርጾ ይገባና ላስቲክ ላይም ኑሮ ካሉት ፎቅ ላይም ኑሮ ካሉት እንደዛ የሚባል ነገር የለም። ኑሮን ቻሌንጅ አድርገ ማሻሻል አለብን። አንተ ትፈተናለህ፣ ልጅህ ደግሞ የተሻለ ሀገር ይፈጥራል ነው እንጂ ኢትስ ኦኬ ኑርበት ይመቻል አይባልም። ኋላ የቀረ አስተሳሰብ ውጤት ነው። ምን አመጣ ይሄ? ስንዴ እየለመነ እንደ ሀገር ስንዴ ለምኖ እየበላ ስንዴ ሲታረስ ስንዴ ምን ያደርጋል? ፖለቲከኛ እኮ ትልቅ ሰው ኢህአፓ የነበረ መኢሶን የነበረ ኦነግ የነበረ ይወጣና አሁን ስንዴ ምን ያደርጋል? ስንዴ እየለመንክ ያለውን ነገር ማስቀረት ካላደረገ ምን ያደርጋል ታዲያ? አንድ ኮሪደር ምን ያደርጋል? ህዳሴ ምን ያደርጋል? ግሪን ሌጋሲ ምን ያደርጋል? አሁን ግሪን ሌጋሲ የቸገረን የሚል ሰው አለ። ይሄ ትናንትና ላይ የቆመ ስለ ዛሬ ሀሳብ የሌለው ወደ ነገ መጓዝ የማያስብ ሰው ውጤት ነው። ህልውና መር ያልኳችሁ ይሄ ነው። የራሱን ሰርቫይቫል ብቻ። ችግኝ እኔ ስመጣ እኔ ሳሸንፍ ይደርሳል፣ እስከዛ አያስፈልግም። ኮሪደር እኔ ስመጣ ይደርሳል፣ እስከዛ አያስፈልግም። ድንቁርና ነው። እየተሰራ ስትመጣ እዳ የሌለበት ወረቱ የበዛበት ሀገር ከሆነ ይቀልሃል። እዳ የበዛበት ሀገር ከሆነ ትጎዳለህ፣ ትደክማለህ። ለራስ ነው የሚሰራው ስራ። እንደዚያ የማያስብ ፖለቲከኛ ካለ ኋላ የቆመ ነው። በዚህ እሳቤ ምክንያት እኩል የነበርን አንዳንዴ የምናግዛቸው ሀገራት አሁን የሚያግዙን ናቸው። አሁን ስለ እኛ የሚያስቡ ናቸው። ለምን? እኛ ኑሮ ካሉት መቃብር ይሞቃል ብለን ተቀምጠናል። እነሱ ደግሞ አይሞቅም ብሎ አፍርሰው ሰርተዋል። ከሰሩ በኋላ አይደረስባቸውም ብለን ስለምናስብ ዛሬም ድረስ በልመና ውስጥ ነው ያለ ነው። እኛ የእኛ ኮር ነገር ትዝታና ትካዜ ነው። ኢትዮጵያ እኮ አያፍርም፣ ኑሮ ድሮ ቀረ ይላል። ራሳችን የምንሸውደው ያልነበረን ትናንትና በማድነቅ ነው። መንገድ በሌለበት፣ መኪና በሌለበት፣ ቤት በሌለበት፣ ሽንት ቤት በሌለበት ምን ኑሮ ነበረ? እስቲ ያስቡት እናቶቻችሁ ያሳለፉትን ላይፍ፣ እንስራ ተሸክመው፣ ልጅ ተሸክመው፣ በዛ ሁሉ ስቃይ ውስጥ አድገህ ኑሮ ድሮ ቀረ የምትለው እንዴት ነው? እንዴት ይስማማል ትናንትና? አይመችም ትናንትና። ግን የተመቸ ነገር መፍጠር እንችላለን። ከምን ከወጣን? ከትዝታና ትካዜ ከወጣን። ኋላ የቀረ ሰው የሚባለው ነገሩ ሁሉ ትናንትና የሆነ ዛሬም በመትጋት ለነገ ስራ የማይሮጥ ከሆነ ነው። ከዚህ ውስጥ ሁላችንም ባንሆን ይሄ ሀሳብ ያለብን ሰዎች ትናንትናን በልኩ እንየው። በልኩ ለምሳሌ አከራካሪ መሪዎች አሉ ኢትዮጵያ ውስጥ። ገለዋል አልገደሉም ይባል፣ አንደኛው የሚወዳቸው አንደኛው ጥያቄ የሚያነሳባቸው፣ በልክ አድርጉት። ታሪክ ሁልጊዜም ቢሆን ወይ ወደዛ ወይ ወደዚህ ችግር ስላለበት በልኩ ካላየነው ዛሬን ያበላሻል። ዛሬን እንዳያበላሽ ሊሆንም
ላይሆንም ይችላል ትምርት ወስደበታል ብሎ ማለፍ ጠቃሚ ይሆናል። ዛሬን መዋጀት ሲባል ምን ማለት ነው? አራት ቁልፍ ነገሮች ብቻ ከያዝን ይበቃናል። አንደኛው ከአዙሪት መውጣት ቪሸስ ሰርክል፣ የዘር፣ የሃይማኖት፣ የሰፈር፣ የመንደር፣ የስንዴ ልመና፣ በልመና መኩራት፣ በልመና መስፈን፣ በልመና መተረት፣ ከዚህ መውጣት አለብን። አዙሪት ነው፣ ቪሸስ ሰርክል ነው። ሁለተኛው እድል ማባከን የለብንም። እየባከነ ነው እድል። ለምሳሌ ሶማሌ ክልል ክልል ከመሆኑ በፊት ክፍለ ሀገር ከሐረርጌ ጋር እያለ ጀምሮ ባለፉት 50 60 70 አመታት ወደ ኋላ ታሪኩን ብታዩ ሶማሌ ክልል አሁን እንዳለው ነጻነት በዘመኑ ኖሮት አያውቅም። በምስለኔ ይገዛ ነበር። ሰዎች የተመደቡለት በምስለኔ በንጉሱ ጊዜም በደርግም በኢህአደግ ጊዜም ወታደር ተመድቦ ነው አካባቢው የሚመራው እንጂ እንዳሁኑ በራሱ ልጆች በነጻነት አቅዶ የፈለገውን የሚሰራበት ዘመን አልነበረውም። ነጻነት አንድ። ሁለተኛ ሰላም። በንጉሱ ጊዜ፣ በደርግ ጊዜ፣ በኢህአደግ ጊዜ ያለው ሰላም ሶማሌ ክልል በንጽጽር አሁን ካለው በጣም ያነሰ ነው። የተሻለ ሰላም አለው። ሶስተኛ ሶማሌ ፖቴንሻል አለው። ለእርሻም ለፈለጋችሁት እድል ያገኘው ሶማሌ ዛሬ ከተኛ ነገ ወይ ነጻነቱን ያጣል በሆነ ምክንያት፣ ወይ ሰላሙን ያጣል በሆነ ምክንያት፣ ወይ አሁን ያለው ሊደርሺፕ አሁን ባለው ቲም ላይኖር ይችላል። አቴ ታይም ሁሉ እድል አይገኝም። አሁን ያገኘው እድል ሳይጠቀም ካለፈበት ነገ ያመተካት ከፍተኛ ጣጣ ያመጣል። አፋር ልክ እንደ ሶማሌ በነጻነት አፋር ራሱ ያስተዳደረው እንዳሁን ዘመን የለም። ፋክቱ እሱ ነው። እና የአፋር ነጻነት አለው፣ ሪሌቲቭሊ ሰላም አለው። አፋር የማይጠገብ ፖቴንሻል አለው፣ በጣም ትልቅ ፖቴንሻል አለው። ደግሞ የሚገርም ህዝብ አለው። ይሄንን አሁን ሚስ ካደረገ ዛሬ ካልሰራበት ነገ ከነዚህ ፋክተሮች አንዱ ይጠፋሉ፣ እድል ይበላሻል። ኦሮሚያ፣ አማራ ምናምን ይቀጥላል እንደዚህ እያለ ማለት ነው። ሁላችሁም ጋር ዛሬ ያለን እድል፣ ዛሬ ያለን ኦፖርቹኒቲ በደንብ ካልተጠቀማችሁ ነገ አንዱ ይጎልና ብትፈልጉ እንኳን ማሳካት ችግር ይሆናል። እድል መጠቀም አለብን። ሶስተኛ ችግር አለመጋፈጥ። እኛ እኮ ልናርስ ነበረ ገንዘብ የለም እንጂ እኛ እኮ እንደዚህ ነበር። እንደ ችግር ከሌለማ ታዲያ ምኑን ስራ ሰራው? ፈተና ከሌለ፣ ችግር ከሌለ፣ እንቅልፍ የሚነሳ ጉዳይ ከሌለ እንዴት ቁም ነገር ትሰራለህ? ቁም ነገር እኮ ሁልጊዜም ችግር አሸንፎ ያለፉ ሰዎች ውጤት ነው። ዝም ብሎ ነፃ የሚባል ነገር አለን? ችግር መጋፈጥ። አራተኛው ብታስቡበት ብዬ መክረው ጉዳይ ስኬት ከልኩ በላይ መለካት። ያመጣነው ውጤት ለሚቀጥለው ውጤት ካገዘን ጥሩ ነው። ያመጣነው ውጤት ያኩራራን ያስተኛን እንደሆነ ግን ውድቀት ነው። ኢኳል ነው። አዙሪትና በውጤት መኩራት እኩል ጣጣ አለበት። ችግር አለመጋፈጥና እድልን አለማሳካት እኩል ችግር አለበት። አራቱም ከቦታ ቦታ ይለያያል እንጂ አሁን አለ። አንዳንዱ ትንሽ እየሰርቶ ጭራሽ ኢትዮጵያ የቀየረ ይመስለዋል። ገና ነው። መስራት፣ ውጤት ማምጣት እንደምንችል አቅም ይሆነናል እንጂ ካዘናጋንና ካስተኛን ጥፋት ነው። ምክንያቱም ኢትዮጵያ የምትቀየረው ቢያንስ 50 60 ዓመት እኛና ልጆቻችን ጠንክረን ከሰራን ነው። እኛ ብቻ ሳንሆን ልጆቻችን ጭምር። እኛ ገና በሁለት ሶስት ዓመት ከተኩራራን ተበላሸ ማለት ነው።
ዛሬን መዋጀት ማለት እነዚህ አራት ፖይንቶች በደንብ መያዝ ማለት ነው። ነገን መስራትስ? ነገን መስራት ይኸውላችሁ፣ ነገ ሚስቴሪየስ ነው። ነገ አይታይም፣ ነገ አይታወቅም። እንኳን ነገ ከአስር ደቂቃ በኋላ ያለውን ነገር ሰው አያውቅም። በሙሉ ልብ ነገ እንደዚህ ማለት አይቻልም። ነገር ግን ነገን ኢማጂን እናደርጋለን፣ ዛሬ እንሰራለን። ምን ማለት ነው? ዛሬ ስንዴ በደንብ ካመረትክ ነገ በእርግጠኝነት ትበላለህ። ባትሰራስ? ትለምናለህ። ካላመረትክ የሚጠብቅህ ልመና መሆኑን ማወቅ አለብህ። ካመረትክ ግን ቢያንስ ተካፍለህ ትበላለህ። በዚህ ሀሳቤ ነገን እናያለን፣ ነገን ኢማጂን እናደርጋለን፣ ዛሬ ግን እንሰራለን። የነገ መንገድ ስሆን ለምንድን ነው? ነገ ላይ እጣ ፈንታ አለ፣ ነገ ላይ ትውልድ አለ። የኔና የአንተ ልጅ፣ የኔና የአንቺ ልጅ አሉ። ለትውልድ ነው የምንሰራው፣ ለነገ። ለምን? ይኸው መከራችን እኮ አየን እኛ። በቃ የመጣው የገንዘብ እዳ፣ የትርክት እዳ፣ የሀሳብ እዳ እያባላን ያለው ይሄ መቀጠል የለበትም። ወደ ልጆቻችን እንዳይቀጥል ነገን እያየን ዛሬ መልፋት፣ መስራት፣ መትጋት አለብን። ዛሬ መልፋት ነገን ማየት ማለት በአጭር ቋንቋ ለመጪው ዘመን ትውልድን ማዘጋጀት፣ መጪውን ዘመን ለትውልድ ማዘጋጀት ማለት ነው። ዘመን ይዘጋጃል፣ አንድ ትውልድ ደግሞ ይዘጋጃል። ለምሳሌ አርቲፊሻል ኢንተሊጀንስ እየመጣ ነው ብለን ተወያይተናል። ነዳጅ፣ ወርቅ፣ ምናምን ማዕድን መጥቶ ልጆቻችን ሳናስተምር ሀብታም ብንሆን እኛ ሀብታም ብንሆን ሀብት አለ፣ ችግር የለም። ግን ሰው አልተማርም። ኤአይ ነገ ዘ ሆል ሲስተም ቢቆጣጠር የእኛ ሀብታም ልጆች ገንዘብ አላቸው እንጂ ለዚያ ዘመን አልተዘጋጁ፣ አያውቁትም። መዘጋጀት አለባቸው ዘመን እንዳያልፋቸው። ዘመን ይዘጋጃል፣ ትውልድ ይዘጋጃል። ያ ሲሰምር ብልጽግና ይረጋገጣል። ሁለቱም ማዘጋጀት በምን መንገድ? ሴቭ በማድረግና ኢንቨስት በማድረግ። ሴቭ ማድረግ ያለብን ጊዜ፣ ታሪክ፣ ባህል፣ ሀብት፣ ገንዘብ ምናምን አለ። ኢንቨስት ደግሞ ማድረግ ያለብን ነገር አለ። ሴቭ አድርገን ኢንቨስት ካላደረግን በስተቀረ ያልፋል፣ ያመልጣል። ሴቭ ማድረግ ማለት በባለፈው እንዳነሳሁላችሁ ብልጽግና አንዱ መለያው ከትናንትና ጋር ጸብ የለውም። ትናንትናን በልኩ እንደ መማሪያ ነው የሚያየው። አጋኖ ማያይም፣ አራክሶ ማያይም፣ በሚዛን ነው የሚያየው። ከትናንትና ጋር ጸብ ስለሌለን ላሊበላን እያደስን ነው፣ ፋሲል እያደስን ነው፣ አጼ ምኒልክ ቤተ መንግስት አድሰናል፣ አባጅፋር እያደስን ነው፣ የኃይለሥላሴ እያደስን ነው። ለምን? የሀገር ሀብት ነው፣ ሴቭ መደረግ አለበት። ለሚቀጥለው ደግሞ ኢንቨስት ማድረግ አለብን። ከሰዎቹ ጋር አናያይዘውን ጉዳዩ። ለምሳሌ ፋሲል ብንወስድ ከታሪክ አንጻር ኢትዮጵያ የቆየ የመንግስት ስርዓት እንዳላት የሚያሳይ ነገር ነው። ቀላል ነገር አይደለም። ግን ጣሊያን ሲመጣ በቦምብ መቶታል፣ ግማሽ አካሉ ፈርሷል፣ ጣራ የለውም። ጣሊያን ከመጣ ዛሬ ስንት ዓመት ነው? 80 ምናምን ዓመት ነው። 80 ዓመት ያልጠገነ ትውልድ አሁንም ፋሲል ቢል ዋጋ የለውም። አልጠገንክም፣ አላሸጋገርክም፣ ይፈርሳል። 80 ዓመት የሚያፈስ ጣራ ቆርቆሮ ሳታለብስ ቆይተህ ትናንትና ጋር ወዳጅ ነኝም ጸበኛ ብትል ዋጋ የለውም። ትናንትና ጋር ጸብ ከሌለህ መጠገንና ማሸጋገር አለብህ። ለምን? የታሪክ አካል ነው። አባጅፋር እንደዚሁ ነው። የዛሬ 200 ምናምን ዓመት ከነጃሺ ቀጥሎ ሁለተኛው እድሜ ጠገብ መስጂድ ያለው ጅማ ነው። ያ መስጂድ መስጂድ አፉርተማ ይባላል። ከተለያየ አካባቢ የተውጣጡ 40 ገደማ ሼኮች ከተለያየ አካባቢ የመጡ ናቸው። ጅማ ላይ መድረሳ መማሪያ ቦታ ነበራቸው። በእነሱ 40 ሰዎች ስም ነው ያ የተሰራው መስጂድ። 200 ምናምን ዓመቱ ነው። እኛ አልጠገን ነው።
ዝም ብለን ግን አባ ጅፋር ብለን እንደነስ ዋጋ የለውም because አይሸጋገር ማለት ትውልድ ግን ከነጃሽ ይቀጥሎ the second oldest masjid ነው ትናንትና ጋር ጸብ ከሌለ አሳምረህ አሱበህ ማሸጋገር መቻል ነው ለልጆች ይሄ በብዙ መንገድ ይገለጻል ምክንያቱም አብርሃም ሊንከን the best way to predict the future is to create it ይላል በጣም መልካሙ ነገር መጪውን ዘመን ለመተንበይ የሚያስችለው ከሁሉ የተሻለው መንገድ ያንን ዘመን መፍጠር ነው መስራት ነው ካልፈጠርከው ካልሰራው በዚያ ዘመን ውስጥ ያንተ ዕውቀት ያንተ ድካም ያንተ ላብ ያንተ ደም ከሌለበት ባዶ ነው ከትናንትና ሳንጣላ ሴቭ አርገን ኢንቨስት ምናረከ ከሆነ ኮንቲኒቲ ይረጋገጣል ማለት ነው ሶስት ነገር አይተናል እንዴት ነው ግን ከትናንት ሳንጋጭ ነገን ያያየን ዛሬ ምን ሰራው ካላችሁ በቀላል መንገድ the 5 i ወይም አምስቱ መ ሊባሉ ይችላል የመጀመሪያው ኢንኩዊዚሽን ነው መጠየቅ ኢንኩዊዚሽን ማለት ለምን ዳሃውን ለምንኛ ኢትዮጵያውያን አንድ መሆን አቃተን ለምን ለማኝ ሆን ቁጭ ብለ ግዜ ወስደ መጠየቅ ሁለተኛውስ አይዲያሽን ነው አይዲያ በሊትራል ትርጉሙ ቱ ሲ ማለት ነው አይዲያ ማለት ቱ ሲ ማለት ነው አይዲያሽን ከጥያቄ በኋላ የሚመጣበት ምክንያት የሐሳብ ፎርሙሌሽን የሚጀምረው በአይዲያ ስለሆነ ነው ሳይነገር ሳይጻፍ ሳይሰራ ሐሳብ ፎርሙሌት ተደርጋለ ጭንቅላት ውስጥ ሶስተኛው ያን ሐሳብ ኢማጂኔሽን ነው መሳል ነው ለምሳሌ ለምንድን ነው እኔ ክራይት ውስጥ ምኖረው ክራይት እኮ አይገባኝም መጠየቅ ቤት እሰራለሁ ልጆቼ ክራይት ውስጥ አይኖሩም አይዲያ ዘን ምዮሬን ቤት ግን 4 ቤድሩም ሆነ አለበት አሁን 3 ልጅ አለኝ አንደኛ ልጨምር ያስብኩ ስለሆነ 4 ቤድሩም ሆኖ አንደኛው ቤድሩም በዛው በኩል አንደኛው በዚህ በኩል አንደኛው በዚህ በኩል ብሎ ኢማጂን ማድረግ አራተኛውስ ኢንተርፕሬቴሽን ያን ኢማጂኔሽን በሚጨበጥ ፕላን በሚጨበጥ እቅድ እየተረጎሙ መሄድ አምስተኛው ኢምፕሊመንቴሽን ነው በአማርኛ ሲወሰድ የመጀመሪያው መጠየቅ ነው ሁለተኛው ማሰብ ነው ሶስተኛው ማለም ነው መተለም ነው አራተኛው መተርጎም ነው አምስተኛው መተግበር ነው ይሄ ፕሮሰስ ካለ ብቻ ነው አንድ ነገር ተጀምሮ የሚያልቀው አይዲያን ኢንተርቴን ማድረግ አስፈልጊ ቢሆንም ኢማጂኔሽን ኢንተርፕሬቴሽን እና ኢምፕሊመንቴሽን ከሌለ በስተቀር ነገ መስራት አይቻልም ስንዴ ብለን ካለምን አጀማመራችን ትንሽ ቢሆንም በቀጣይነት ስንዴ መታየት አለበት ግሪን ሌጋሲ ካልንም መታየት አለበት ኮሪደር ካልንም መታየት አለበት ሌማት ካልንም መታየት አለበት አለበለዚያ ባለፈው ስትመጡ ግድ የለም በሚቀጥለው ግሪን ሌጋሲን እንተክላለን ተባብን አውርተን አሁን ደግሞ ግሪን ሌጋሲ ቆይ ይደርሳል ግን አሁን ሌማት ብንባባል ዋጋ የለው የመደመር ትውልድ ገጽ 84 አካባቢ አንድ ቁም ነገር ይናገራል ትውልድ የሚንከራተተው ትውልድ የሚደክመው የባለቤትነት ካርታ ስቶ ነው እንጂ ኢትዮጵያ መገንባት መለወጥ ስለማትችል አይደለም ይላል ምን ማለት ነው አሁን ያለው ጄኔሬሽን ማስተር ፕላን ጠፍቶበት ነው እንጂ ኢትዮጵያን የመሰለ ሀገር ማሳደግ እኮ ይቻል ነበር ግን ጠፋብን ሁሉ አንዱ ብሔር ይላል አንዱ እምነት ይላል አንዱ ኦሮሞ ይላል አንዱ ምናምን ተምታታብን ማስተር ፕላኑን ብንይዘው ኖሮ ማደግ እንችላለን ነው የሚለው ያ ማስተር ፕላን ከአይዲያሽን እስከ ኢምፕሊመንቴሽን ያለው ክላሪቲ ኦፍ ቶት የሐሳብ ግልጽነትና መሰናሰል ማለት ነው ዛሬ እድል አለ ሲድ አለ ያ ሲድ ግን አፈር መንካት ይፈልጋል
በራሱ ዛፍ አይሆንም። አፈር ነክተ ከተከልክ በኋላ ማጠጣት ይፈልጋል። ካጠጣህ በኋላ አንዴ ከወጣ አንዴ ማደግ ከጀመረ ዝናብም ወጀብም አያስቆመውም፣ ይቋቋማል። ፈተና የሌለበት እድገት የለም። ያ ደግሞ ሳያዘናጋህ ሳያኩራራህ የምትቀጥል ከሆነ ከአንድ የጀመርከው መጨረሻ ጫካ ይፈጥራል ማለት ነው። መጀመሪያ እድል ኦፖርቹኒቲ አለ፣ ሲድ አለ፣ ዴዲኬሽን አለ፣ ያለ መፈጸም የሚያበቃ ኮሚትመንት አለ፣ እንክብካቤ አለ። ፈተና አልፎ ከወጣ በኋላ ካስቀጠልከው ችግኝ አለ። ይሄ በሁሉም ስራዎቻችን ላይ ሊገለጽ ይችላል። ነገን መስራት፣ ኋላ የቀረ አስተሳሰብን መግራት፣ ዛሬን መዋጀት፣ ነገን እያዩ ዛሬ መልፋት፣ ያ እንዲፈጸም መጠየቅ፣ ማሰብ፣ ማሰላሰል፣ መሳል፣ መተለም፣ ማለም፣ መተርጎም፣ መተግበር ከተቻለ የተሻለ ዓለም መፍጠር ይቻላል። ይህም ማድረግ ብልጽግናዎች ትችላላችሁ። እንዴት ትችላላችሁ? የመጀመሪያው ቀን ገለጻ ያቀረበልን ሰው ስለ ህልምና ትልም አቀረበልን። በአንድ ስላይድ ሪቫይዝ አድርገን እናልፋለን። የመጀመሪያው ቀን ገለጻ ብዙ ሀተታ ቢኖረውም መዳረሻው ግቡ ሶስት ነገር ማሳካት ነው። ሰብአዊ ልዕልና፣ ኢኮኖሚያዊ ሉዓላዊነት፣ አፍሪካዊት ኃይል የሆነች ኢትዮጵያን መፍጠር ነው። ህልሙ ይሄ ነው። ሰብአዊ ልዕልና እንዴት ይፈጠራል? በስሪ ኤች ሃፒነስ፣ ሃርመኒ፣ ሂውመን ኤክሰለንስን ካመጣን የሰብአዊ ልዕልና ይፈጠራል። ምግብ ብቻ ሳይሆን በሃርመኒ አብሮ በመኖር ስምምያዊ ሀሳብ ሰው ደስተኛ ሆኖ ከራሱ አልፎ ተጋርቶ የሚኖር ያን ደግሞ ሰስቴን ለማድረግ ሂውመን ኤክሰለንስ ያለው አዳጊ ተማሪ ተመራማሪ መሆን አለበት። ሁለተኛውስ ኢኮኖሚያዊ ሉዓላዊነት፣ በኢኮኖሚ ጥገኛ ያልሆን መሆን አለብን። በምን? በ3D ኒር ዜሮ ዲፔንደንሲ። ዜሮ ማድረግ አይቻልም፣ ኢንተርዲፔንደንት ዓለም ነው፣ ግን በጣም በመቀነስ። ሁለተኛውስ ኢኮኖሚውን ዳይቨርሲፋይ በማድረግ። ሶስተኛውስ ኖሌጅ ኢኮኖሚን ድራይቭ በማድረግ፣ ድራይቪንግ ኖሌጅ ኢኮኖሚ ያልነው ማለት ነው። በእውቀት የሚመራ ከዘመን ጋር የሚጓዝ ዘመን የሚዋጅ እንዲሆን ካደረግ ነው። የአፍሪካዊ ኃይልስ ስሪ አይ ያል ነው፣ ኢንፍሉዌንስ፣ ኢንቴግሬሽን፣ ኢንቮልቭመንት። ኢንፍሉዌንስ በሀሳብ በገንዘብ በፖሊሲ ሊሆን ይችላል፣ ግን በኢንጌጅመንት በማሳመን በመልቲላተራል በመገኘት ኃያልነታችንን ማረጋገጥ እንችላለን። በዋና ዋና አፍሪካዊና ሪጅናዊ ጉዳዮች ላይ ድምፃችን የሚሰማ ሀገር መሆን እንችላለን። ይህንን ካየን በኋላ በእውቀትና በጥረት በትጋት የተሻለች ኢትዮጵያን መፍጠር ይቻላል። ጥሩ ህልም ካለን ለዚያ ከተሰባሰብን ልናሳካው እንችላለን የሚል ከተወያየን በኋላ ብዙ ጉዳይ ተነስቷል። ጥቂቶቹን ላንሳቸው። አንደኛው ህልም ነው ወይስ ራዕይ ነው የሚያስፈልገው? ራዕይ በህልም ተተካ ወይ የሚል ጥያቄ አንስታችኋል። ህልምና ራዕይ አይተካካም። ህልም አብስትራክት ነው። ራዕይ በጊዜ የተገደበ ነው። አንድ ሰው ያልማል፣ ከዚያ ራዕይ ያወጣል፣ ከዚያ ስትራቴጂ ይቀይሳል፣ ከዛ ግብ ያስቀምጣል፣ ከዛ አክሽን ፕላን ይኖረዋል። ይሄን እያሰናሰለ ይቀጥላል። ምን ማለት ነው? ህልምና ራዕይ የሚለያይበት መንገድ በአንድ ምሳሌ ለማየት ህልም ማለት የማራቶን ሩጫ እዚህ ያሉ ሁለት ሰዎች የማራቶን ሩጫ በሚቀጥሉት አመታት እሮጣለሁኝ፣ መሮጥ እፈልጋለሁ፣ 5 ኪሎ ሜትር አይበቃኝም ብለው ያስባሉ። ህልም ከሆነ 41ኛ ኪሎ ሜትር ሲደርሱ ሌላ 10 ይጨምራሉ። ህልም ማለት የማራቶን ሩጫ የመጨረሻዋ መስመር ክር የሌለባት ማለት ነው። 40 ስትደርስ አሁንም 10 50 ስትደርስ አሁንም 20 አያልቅም። ቢኮዝ ህልም አይዲያል ዓለም መፍጠር ነው። ያ አይዲያል ዓለም ስትራቴጂ፣ ግብ፣ አክሽን ኖሮት
ሁሉ ጊዜ ወደሚቀጥለው ነገር መዘርጋት ማለት ነው። ራይ ከሆነስ በሚቀጥሉት 2 አመታት አሁን ካለውበት የ5000 ሩጫ ራሴን አዘጋጅቼ ማራቶን እጨርሳለሁ። መቼ? በ2 አመት ጊዜ ውስጥ ተገድቧል በጊዜ። ራይ ነው ይሄ። ስትራቴጂስ የዛ 2 አመት ማራቶን ለማሳካት ይሄንን 3 ወር ማረገው ለምምድ ዳገት ላይ መሆን አለበት። ኢንዱራንስ ለመጨመር በሚቀጥለው 3 ወር ትራክ ላይ ልወጣለሁ። ከ6 ወር በኋላ እስከ 9 ወር ባለው ጊዜ ውስጥ 15 ኪሎ ሜትር አሳካለሁ። ከዛ ብዬ በ2 አመት ጊዜ ውስጥ ማራቶንን እጨርሳለሁ የሚል ስትራቴጂውም ዝርዝር ፕላን አለው ማለት ነው። ግቡሳ ግብና ታክቲኩ ስሮጥ የመጀመሪያ 5 ኪሎ ሜትር ወክ አደርጋለሁ፣ አሟሙቃለሁ። የሚቀጥለውን ድብድብላለሁ፣ ሶምሶማ 10 ኪሎ ሜትር የሚቀጥለውን እያልክ በዝርዝር ግብ እያንዳንዷን አንጓ ስታስቀምጥ ደግሞ ያን ድሪም በራእይ በስትራቴጂ በግብ እየሰባበርክ ነው ማለት ነው። የበለጸገች ኢትዮጵያን እንፈጥራለን ካልን በኋላ የግብርና ስትራቴጂ፣ የኢንዱስትሪ ስትራቴጂ፣ የከተማ ስትራቴጂ፣ የትምህርት ስትራቴጂ እነዚህ ሁሉ ያን ትልቁን ህልም በጊዜ ገድበው ሰባብረው የሚያስቀምጡ ናቸው። ህልምና ራእይ የሚጣረስ ሳይሆን የሚመጋገብ ነገር ነው። አሁንም የመደመር ትውልድ ገጽ 58 ላይ ከአድማስ ጥግ ያለው ቦታ ለመድረስ ያየው ተራራ ጋር ብትጓዝ ልክ እዛኛው ተራራ ስትደርስ ሌላ አዲስ ተራራ ታያለህ ይላል። እዚሁን ያየው ተራራ አለ ከሄድክ በኋላ ስትረግጠው አዲስ ታያለህ ይላል። ህልም እንደሱ ነው። 42 ትላለህ፣ 60 ትላለህ፣ 80 ትላለህ፣ ይቀጥላል፣ ማቆሚያ የለውም። የመደመር ትውልድ ገጽ 80 አካባቢ ላይ 84 ይመስለኛል መጪው ትውልድ በራሱና በኢትዮጵያ አቅም የሚያምን ህልሙን በሀገሩ ላይ ያደረገ ያልኮበለለ ማለት ነው። ሌሎች የቻሉትን እኛም እንችላለን ብሎ የሚያምን ከሆነ ብልጽግና ይረጋገጣል ይላል። ምን ከሆነ? በራሱና በኢትዮጵያ አቅም የሚያምን በራሱም በሀገሩ ማመን ወሳኝ ስለሆነ ይሄ ማምንበት ህልም እዚሁ ኢትዮጵያ ላይ ሆኜ ያሳካዋለሁ ፈተና ቢኖርም ብሎ የሚያምን መጨረሻ የመደመር ትውልድ ላይ ከተቀመጠ በጣም ጠቃሚ ከህልም ጋር የሚያያዝ ጉዳይ ህልሙን ካስጨበጥ ነውና ካርታውን ካፈላለግ ነው ትውልድ የባለቤትነት መብቱን ራሱ ያረጋግጣል ይላል። ህልም ጠፍቷል፣ ማፈላለግ አለብን፣ ማስጨበጥ አለብን። ካርታው የለውም፣ የሀገሩ ካርታ የለውም። ያን አብረ ማፈላለግ አለብን። አንዴ ካርታውን ካገኘ ግን እኔ ነኝ ባለቤት ማለት ራሱ ይጨርሰዋል፣ ችግር የለውም። እኛ ህልሙን እናስጨብጠው፣ ካርታውን እናፈላልገው ይላል። ህልም ካልተጋራም በቀር ወደምንፈልገው ነገር መጓዝ አስቸጋሪ ነው። የመደመር ችግር ምልከታ፣ ችግር የሚያይበት መንገድ አንደኛ የቅቡልነት ቀውስ አለ፣ የጋራ ማንነት አልተገነባም፣ የትርክት ፍልሚያ አለ፣ ጭቆና እንደ ህልውና ማስጠበቂያ ተወስዷል፣ ይሄን ሶልቭ እናርግ ይላል። ሁለተኛ የስርዓት ጉድለት አለ፣ ሲስተሚክ ፌሊሪቲ አለ በሁሉም መንገድ፣ ያ መጠገን አለበት። ምርታማነት በቂ አይደለም፣ የሀብት ፈጠራ ሂደታችን ችግር አለበት ይላል። ሶስተኛ የጋራ ህልም የለንም፣ ሁሉ ሰው የሚያስባት ኢትዮጵያ ትለያያለች፣ ይሄ ወደ አንድ ሊመጣ ይገባል ይላል። መደመር ይሄ ነው። በራስ ሀሳብና ህልም ህዝብን አስተባብረህ ባለ ሪሶርስ የራስህ ላይፍ ዲግኒፋይድ አድርገው ተለጥፈ በመኖር የምታመጣው ለውጥ የለም ይላል። ህልመኛ እንሁን ያልነው ለዚያ ነው። ህልመኛ በመሆን የኢትዮጵያን ህይወት አሁን ካለበት ወደሚቀጥለው ስቴፕ ማሸጋገር ይቻላል። የመጀመሪያው ቀን ስልጠናችን ከሞላ ጎደል ይሄ ነው። ሁለተኛ ቀንስ ትርክት ጓዝ
የተሸከምነው ተራራ ነገን ለመስራት ባለው ፋይዳ በዝርዝር ገልጾላችኋል። ትርክት ላይ ህልምን ማጋባት፣ የጋራ ማንነትን መፍጠር፣ ለህልም ስኬት ህብረ ብሔራዊነትን መገንባት ያለው አስፈላጊነት በደንብ ተነስቷል። ነገን ለመስራት እና ህልም ላይ ለመድረስ ስለራሳችን ያለን ምልከታና እውቀት የተስተካከለ መሆን አለበት። ማንም ሰው ፐርፌክት አይደለም። ማንም ሰው ሙሉ አይደለም። ለአንተ ስኬት የእሷ ድጋፍ ያስፈልግሃል። የብቸኝነት ጉድለት አለ። እኔ ሙሉ ነኝ አትበል። ሞልተህ አታውቅም፣ አትሞላም። መሰብሰብ መደጋገፍ አለብህ። ከታሪክ ሽሚያ ወጥተን ለነገ እንፋለም። ከታሪክ ሽሚያ ለነገ ፍልሚያ ቅድሚያ እንስጥ። ቢኮዝ የታሪክ ሽሚያ እንዳያችሁት ነው፣ ያባላ እንደሆን እንጂ አያሻግርም፣ ፋይዳ የለውም። ናሬሽን ሪፕሬዘንቴሽን በተስተካከለ መንገድ ከሌለው ውሸት ጭንቅላታችንም ሞልቶ ሊያባላ ሊያጋድለን ይችላል። የሰው ልጅ የፓርቲ የመንግስታት ቅቡልነት መላላት አንዱ መንገድ የናሬሽን ችግር ነው፣ ናሬሽን ነው። ለዚህ የምንጠቀምበት መሳሪያ ድሮ ጋዜጣ፣ ሚዲያ፣ አሁን ሶሻል ሚዲያ ሊሆን ይችላል። ቱሎች አሉ፣ ናሬሽን ለማስተካከል የምንጠቀምባቸው መሳሪያዎች አሉ። ናሬሽን ላይ አንዱ ትልቁ ችግር ኮንሲስተንሲ ነው። አሁን ኮንሲስተንት መሆን ነው። በእምነትም ቢሆን በብሔርም ቢሆን በፈለገው ጉዳይ ቢሆን ትክክለኛው ነገር ላይ መቆምና እየመረጥክ ትክክለኛ ነገር ላይ መቆም ናሬሽን ያበላሻል። አሁን ሌላውን ሰው ተውና እዚህ ያለን ሰዎች እዚህ ውስጥ እንዴት ነን ብላችሁ ራሳችሁ ተመልከቱ። በአንዱ ነገር ጥሩ ነን፣ በአንደኛው ይወደቅን። ኮንሲስተንት ያልሆነ ናሬሽን ደግሞ ለልጆቻችን እዳ ይተዋል። ቅቡልነት ያለው መንግስት አይፈጥርም። ለዚህ ነው የመደመር መንገድ ቅቡልነት ለማረጋገጥ ህብረ ብሔራዊ ትርክት ያስፈልጋል የሚለው። ትርክት በጣም አደገኛ ነገር ሊሆን ይችላል ካልተጠቀምንበት። ከተጠቀምንበትስ ሀገር ይቀይራል። በተቻለ መጠን ፖዚቲቭ ኢነርጂ ራዲየት ማድረግ ጥሩ ነው፣ በተለይ ልጆቻችሁ ላይ። ትርክት ህልማችንን ለመጨበጥ ወደ ህልማችን ለመቅረብ ትልቁ መሳሪያ ነው። ተጠቀሙበት። ባገኛችሁት መንገድ ሁሉ ትክክልና ፖዚቲቭ የሆነ ኤነርጂ ራዲየት አድርጉ። ይህን ደግሞ እኛ ካደረግን ሻይ ካደረግን ማንም ሰው አያደርግም። ያን አድርገን መልካም ትርክትን ኢትዮጵያ ውስጥ እንትከል። ያ ወደ ህልማችን ይወስደናል። ያ ቅቡልነት ያለው መንግስት፣ ዘላቂ መንግስት ለመፍጠር ያግዘናል ነው ያለው። የአንተ ናሬሽን አሁን እንበለጽጋለን ስትል ሰው ሁሉ ይሰማል አይደለም። እያደረግክ ግን በሀሳቡም በንግግሩም በተግባሩም ብዙዎችን እየማረክ መሄድ ትችላለህ። በዚያ መንገድ ናሬሽን ሊገነባ ይችላል። ከተገነባም ብልጽግናን ያረጋግጣል። ሶስተኛ ቀን ስለ ፖለቲካል እንቅስቃሴያችን አጠቃላይ በኃይል ከመግዛት በነጻነት መምራት ብዬ ርዕሱን ቀይራለሁ። የእሱንም መርታ በኃይል ከመግዛት በነጻነት መምራት የነበረው ስብራትና የምንደርስበት ስኬትን በዝርዝር አቅርቧል። ዋናው ነገር ኢትዮጵያ ውስጥ ያልተመለሰ ጥያቄ አለ። ዴሞክራሲ አልተመለሰም፣ ልማት አልተመለሰም። እነዚህ ጥያቄዎች ለእኛ እዳ ሆኖ ተሸጋግረዋል። እነዚህ ለመመለስ ደግሞ ፖለቲካል ሲስተማችን አካታች መሆን አለበት፣ አቃፊ መሆን አለበት፣ ሁሉን የያዘ መሆን አለበት። ባለፈው የነበረው የስርዓት ስብራት ኮዝ እና ኢፌክት አለው። እኛ የምናየው ኢፌክቱን ነው፣ ግን ኮዝ አለው። ሩት ኮዙን ካላወቅን መፍትሄ አናመጣም። ኢፌክቱ ምንድን ነው? የሀገረ መንግስት ቅቡልነት ችግር ተፈጥሯል። ሀገረ መንግስት ቅቡል ስለሆነ ሁሉ ይነሳና ሽግግር መንግስት፣ ሽግግር መንግስት፣ ሽግግር መንግስት ይላል። ምርጫ አይልም። ሽግግር መንግስት ቅቡል አለም ሲስተሙ መቼ? ሁሌ ደርግ ሽግግር፣ ኢህአዴግ ሽግግር፣ አሁን ሽግግር። ለምን መጣ ይሄ? ኮዙ ምንድን ነው ያላችሁ እንደሆነ የፍላጎት መጓደል፣ ጭቆና፣ ምሬት፣ አመፅ፣ ያልተረጋጋ ስርዓት ኮዝ ሆኖ
ቅቡልነት የጎደለውን ኢፌክት ፈጥሯል። ይሄን ሩት ኮዝ ካልፈታን በቀር ዲሞክራቲክ አውድ ካልፈጠርን በቀር በትግስት ያለ መፍጠር ካልሰራን በቀር ቅቡልነትና ቀጣይነት ያለው መንግስት አይኖረንም ነው። ለምሳሌ ኢትዮጵያ ውስጥ 76 ብሔር ብሔረሰቦች እውቅና ያላቸው አሉ። ኢትዮጵያ ውስጥ ከነዚህ ውስጥ 74 ብሔር በዞን አመራር ደረጃ ስላላቸው ከባጫና ብራይሌ ከሚባሉ ሁለት በቁጥር አነስ ያሉ ብሔረሰቦች ውጪ 74ቱ ብሔር ብሔረሰብ እዚህ አዳራሽ ውስጥ አለ። 74ቱ ብሔር ብሔረሰብ የብልጽግና ብቻ ሳይሆን የዚህ መንግስት ከፍተኛ አመራር ሆኖ እዚህ ውስጥ አለ። ይሄን ያመጣው ብልጽግና ነው። ከዚህ ቀደም አይታሰብም። በአንድ ሰውም ቢሆን እያንዳንዱ ሰው መወከል አለበት። የጎን ተመልካች ሳይሆን ባለቤት መሆን አለበት። በርግጥ ሁሉን ሰው ማሳተፍ በቁጥር በመናም ሲኬድ ያስቸግራል። ግን የብልጽግና አመራር ብሔር ብሔረሰቦች ዋናው ከፍተኛ አመራር ውስጥ አሉ የሚለው የዚህ ያላችሁ ሰዎች አመራሮች ውጤት ስለሆነ መኩራት ይገባችኋል። ይሄን ነው የምንፈልገው፣ ኢንክሉሲቭ ሀገር መፍጠር። ለምንድን ነው ያ ሲፈጠር ቅቡልነት ያለው መንግስት ለመገንባት ምንለው ይሳካልናል። በስድስት ዓመት ውስጥ ወደዚህ ከደረስን በሌላ ስድስት ዓመት ምን ሊፈጠር እንደሚችል አስቡት እናንተ። ኢትዮጵያውያን ብዙ መሪ ብዙ ሀሳብ ያላቸው ሰዎች ከባጫም ከብራይሌም ከጸማይም ከየትም ሊወጣ ይችላል ማለት ነው። ያ ከሆነ ብቻ ነው ቅቡልነት ያለው ስርዓት የሚዘረጋው እንጂ ለሆኑ አካላት የሚተው ከሆነ ቅቡል አይሆንም። ዝምም ቢሉ ተዋግቶም ባያሸንፉ አይቀበሉም ማለት ነው። እኛ ልናመጣ የምንፈልገው ውጤት ዘላቂ አብሮነት እና አወንታዊ ሰላም፣ ጠንካራ ቅቡልነት ያለው ሀገረ መንግስት መገንባት ነው። ኢንክሉሲቭ ኢንቫይሮንመንት በመፍጠር ከፍተኛ አመራሩ ማወቅ ያለበት ነገር የእኛ ፍላጎት ዴሞክራሲን መክፈት፣ መትከል፣ ማጽናት እንፈልጋለን። ለምሳሌ ደርግ ኢሰፓ ብቻ፣ ኢህአደግ ከኢሰፓና ከኢሃፓ ብቻ ያለውን እኛ ግንቦት ሰባትም ኦነግም ኢሃፓም በሰላማዊ መንገድ ኑ በሀሳብ እንከራከር ያለው መገደብ አስፈላጊ አይደለም ብለን ተቋማት ላይ ደርግ ከሻለቃ በላይ መግደል፣ ማሰር፣ ማባረር፣ ኢህአደግ ከወታደር ጀምሮ ማፍረስ፣ እኛ ደግሞ ጡረታ የወጣውን ደርግም ይሁን ኢህአደግም መመለስ የሄንበት ዋናው ምክንያት ኢንዲቪጁዋል ኢትዮጵያውያን ባላቸው ብቃት ባላቸው ሜሪት የሚያሳትፍ መንገድ ካልተከተልን በቀር ኢንክሉሲቭ እና ቅቡልነት ያለው ስርዓት መገንባት አንችልም ነው። ፌዴራል ስርዓቱ መጠናከር አለበት። ለምን? ፌዴራል ስርዓት ማለት የታችኛውን የስልጣን እርከን ኢምፓወር ማድረግ ማለት ነው። ነፃ ሶማሌ፣ ነፃ አፋር፣ ነፃ ቤኒሻንጉል፣ ነፃ ጋምቤላ ማለት ነው። ሰው ደግሞ ነፃ ሆኖ ራሱን መምራት ይፈልጋል። ነፃ ሆኖ ራሱን መምራት ግን እዛ ጫፍ መቆም የለበትም። ለአብሮነት ደግሞ ኃላፊነት የሚሰማ መሆን አለበት። ነፃ ነኝና እንደፈለግኩ አይደለም። ነፃ ያስፈልጋል፣ ትብብር ደግሞ ያስፈልጋል። ነፃ ያስፈልጋል፣ ምክክር ደግሞ ያስፈልጋል። ይህንን ባላንስ ማድረግ ኢምፖርታንት ነው። እንደ ሀገርስ በጣም በርካታ ችግር ስላለብን በኢንክሉሲቭ ናሽናል ዲያሎግ በውይይት ችግሮቻችን እንፍታ። ጽፈን ህገ መንግስት ቀደን ከምናደርገው ቅቡልነት ያለው መንገድ አድካሚም ቢሆን አሰልቺም ቢሆን ያንከተል ነው። ቀጥሎ ኢኮኖሚ በሚመለከት ብዙ ሀሳብ ተነስቷል። ቀለል አድርጎ ለመያዝ ኢኮኖሚን እንደ ቤት ተመልከቱት። ይሄ የቤት ዲዛይን ነው። ቤት ፋውንዴሽን አለው። የኢኮኖሚ እድገት ፋውንዴሽን ባህልና ስርዓት ናቸው። ባህልና ስርዓት ተሸካሚ ናቸው፣ ቤቱን ይሸከማሉ። የስራ ባህል፣ ኢንስቲትዩሽናል አቅም፣
በጣም ኢምፖርታንት ናቸው። ከነሱ በኋላ ጂኦግራፊና የተፈጥሮ ሀብት አለ። ጂኦግራፊ ሲባል ቀላል ላይመስላችሁ፣ አንዱ ሲኖር አንደኛው ይጎላል። ይሄን ለይቶ ወደ ብልጽግና የሚወስደው ምንድን ያላችሁ እንደሆነ እውቀት፣ ቴክኖሎጂ፣ ባህል አለታች ስርዓት አለ፣ ጂኦግራፊ አለ፣ ተፈጥሮ ሀብት አለ፣ መሀል ላይ ደግሞ እውቀት አለ። ይሄ እውቀት፣ ይሄ ቴክኖሎጂ ምን ያደርጋል? በሴክተር ይለያል። አይ አፋር በእርሻ ከሚወዳደር በጨው፣ በቱሪዝም፣ በትሬድ፣ በፖርት አፋር ይሻለዋል። ሶማሌ በጋዝ በወርቅ በምናምን ይሻለዋል። ትግራይ እያለ ያለውን ነገር ያወጣል። በሴክተር ደረጃ ባለው ፖቴንሻል ላይ አቅዶ ልማት ይፈጥራል። ሴክተር ከለማ በኋላስ ሁለት ነገር ያሳካል። አንደኛው ኤክስፖርት። ኤክስፖርት የበዛለት ሀገር ነው ብልጽግና የሚያረጋግጠው። የሚሸጠው ከሚገዛው የበለጠ ሰው፣ የሚያስገባው ከሚያወጣው የበለጠ ሰው ነው ሀብታም የሚባለው። 100 አስገብቶ 150 ካወጣ ደሃ ነው፣ ኔጌቲቭ አለበት። 200 አስገብቶ 150 ካወጣ ግን 50 ሴቭ አድርጓል፣ ሀብታም ነው ማለት ነው። ሰው ያልቀጠረ ኤክስፖርት ላይ ትርፋማ ያልሆነ ሴክቶራል ልማት ከሆነ ኢኮኖሚ አያረጋግጥም። የሰው ልማት ሲባል እሳ ቀጥታ ከሰላም ጋር ትስስር አለው። በቂ ስራ ያገኘ ሰው፣ በቂ እንጀራ ያገኘ ሰው ወደ ጸብ፣ ወደ ግጭት የመሄድ አቅሙ ይቀንሳል። ሰላም ያረጋግጣል እዛው እያለ ማለት ነው። ከዛ በኋላ አስተያየታችሁ ከሆነ ታሪክ ከላይ ተቀምጧል። ታሪክን በልኩ ከተሸከምከው የበለጠ ውበት ይጨምራል። ቄንጥ አለው፣ በጣም ጠቃሚ ነው። ቄንጥ ነው እንጂ በራሱ ፋውንዴሽን አይደለም። የእኛ በሽታ ደግሞ ያችን ቄንጥ እንደ ዋና ፋውንዴሽን ማየታችን። ኢኮኖሚ እንደዚህ ነው። ምንድነው ገፊ ምክንያት ወደ ሪፎርም ያስገባን ያላችሁ እንደሆነ፣ አንደኛ የስርዓት ስብራት ነው። እድገቱ ጥራት የለውም። ማክሮ ኢኮኖሚ ተዛብቷል። በቁጠባና በኢንቨስትመንት መካከል ትልቅ መዛባት አለ። የንግድ ሚዛን ተዛብቷል። የብድር ጫና በስቷል። በጀት ጉድለት አጋጥሞናል። የስራ እድል የለም። ይሄ የተዛባ ዓለም ነው። እንዴት ተፈጠረ? ያኔ ሲበደሩ ክፍያው ከአስር ዓመት በኋላ እየተባለ ይበደራሉ። ባቡር ይበደራሉ፣ ስኳር ይበደራሉ ምናምን ይባላል። አስር ዓመት ሲደርስ ሰዎቹ የሉም። እኛ ስንመጣ ብድር አምጣ፣ ብር አምጣ ተባለ። ይሄ ኢንቨስትመንቱ ፕሮዳክቲቭ ስላልሆነ ሪተርን ኦን ኢንቨስትመንት ስላላመጣ እኛ ላይ ጫና ፈጠረብንና አዛባው ነገሩን። የግድ ሪፎርም ይፈልጋል። ምን አይነት ሪፎርም? የመጀመሪያው ብዝሃ ዘርፍ፣ ሁለተኛው ብዝሃ ተጠቃሚነት፣ ሶስተኛው ብዝሃ ተዋናይ። ብዝሃ ተዋናይ ማለት ስቴቱና ፕራይቬቱ ባላንስድ ካልሆነ በአንድ በኩል ኢኖቬቲቭ ሰዎች እንዳይፈጠሩ እንከለክላለን፣ አያዋጣንም። ስቴቱ ግለሰቦች አይቆጣጠር፣ ግለሰቦችም ደግሞ ስቴት አይቆጣጠሩ፣ ያንን ባላንስ እናርግ የሚል እሳቤ ነው ያለው የኛ ኢንተርፕረናል ሲስተም። በስኬት ምን አሳካን ካላችሁ፣ ከአፍሪካ አምስቱ ኢኮኖሚ ገብተናል። በጣም በርካታ ፈተናዎች ተሻግረናል። እንደምታውቁት በዘርፎች ምርታማነት አረጋግጠናል። በግብርና በጣም ጥሩ ውጤት አመተናል። አሁን ሌሎችም ማመስከር ጀምረዋል። በከተማ መሻሻል እያመጣን ነው። በማዕድን የሚታዩ ጭላንጭል ተስፋዎች አሉ። ቱሪዝም ኢምፕሩቭ እያደረገ ነው። ሴክተሮች እየመጡ ነው። ማስፋት፣ ማጥራት፣ ማብዛት ቢኖርብንም ይሄ ትልቅ ድል ነው። ሀብት አሰባስቦ መጠቀም፣ ሀብት አሰባስቦ ልማት ማምጣትም ልማድ እየሆነ ነው። የሀሳብ ችግር የለብንም። የጋይዳንስ ችግር የለብንም። ሊደርሺፕ ብቻውን ግን ልማት አያመጣም። ፎሎወርሺፕ ወሳኝ ስለሆነ እናንተም ተከታዮቻችሁ ማደግ ከፈለጉ ሊደርሺፕ ፕላስ ፎሎወርሺፕ ነው ዴቨሎፕመንት የሚለውን አስጨብጧቸው። እሱ አስፈላጊ ጉዳይ ይሆናል። ብልጽግና በኢኮኖሚ ልማት የተሳካ ስራ ለመስራት አንደኛ ፕሪፓሬሽን ይፈልጋል፣ ዝግጅት። ሁለተኛ ሲንክሮናይዝድ መሆን አለበት፣ መሰናሰል አለበት። ዩኒፋይድ መሆን አለበት፣ መደመር አለበት። ኢንጌጅድ መሆን አለበት፣ መሳተፍ አለበት። ቅድም እንዳነሳሁት የጋራ ግብ መሰነቅ አለበት፣ መበልጸግ፣ መለወጥ፣ ማደግ። ፎከስ ያስፈልጋል።
አይናችን ከልማት ከሰላም ሳይነቀል መቀጠል አለበት። የመጨረሻው ዴዲኬሽን ትጋት በብዙ ልፋት ብቻ ነው የሚሳካ። ያን ካደረግን ብልጽግና ይረጋገጣል። ቀጥሎ የቀረበላችሁ ዲፕሎማሲ ነው። ዲፕሎማሲ ላይ ትንሽ ነካነካ አድርጌ ልለፍ። ዋናው መነሻችን የተለወጠ ዓለም ነው። ዓለም ተቀይሯል። ተደራራቢ ችግሮች አሉ። የተሳሰረ ቀውስ አለ። ዘመነ መረብ ነው። እየተለወጠ ያለ ዓለም ነው። ኢኮኖሚ በጣም ፍላክቹዌት እያደረገ ነው። ጦርነት፣ ፍጥነት፣ ግጭት፣ ትስስር አለ። እዚህ ውስጥ ምን ይሁን የኛ ሚና ነው? ሪአክቲቭ የነበረው ዲፕሎማሲ ወደ ፕሮአክቲቭ ይቀየር። ስለ ህዳሴ ብቻ የሚያወራው ዲፕሎማሲ ስለ ቀይ ባህር ይናገር። ከቀይ ባህር ከሸሸንና ከራቅን ኢንፍሉዌንሻል መሆን አንችልም። ለቀይ ባህር ቅርብ የሆነ ሪጅናል ኢንፍሉዌንሱ ያድጋል፣ የራቀ ያንሳል። የኛ ዲፕሎማሲ ከዚህ መውጣት አለበት። ሁለት ፖይንት አክቹዋሊ ሶስት። አንደኛ ዲያስፖራ በሚመለከት፣ ሁለተኛው ትውልድ ዲያስፖራ ያስፈልገናል ለልማታችን። አሁን የወጣው ትውልድ ልጆች ላይ እንስራ፣ እንጋብዛቸው፣ እናስተምራቸው፣ እናሳያቸው። አማርኛ እንዳይጠፋቸው እናድርግ፣ ሀገራቸው እንዳይረሱ እናድርግ። ያ ያግዘናል። አንድ ሁለተኛ ጎረቤቶች ላይ ኢንፍሉዌንሻል እየሆንክ ስትሄድ ከሁሉም ወገን መጠቀም አለብህ የሚለው የመደመር ፕሪንሲፕል ብሪክስ አባል ነን፣ የብሪክስ ባንክ አባል እየሆን ነው። ኦን ዲ አደር ሃንድ አይኤምኤፍ ደግሞ አብሬ ልስራ ላበድር ይላል። ለምን ኢትዮጵያ እንደ ትናንትናው አይደለችም፣ ብትፈልግም ባትፈልግም አይደለችም። የአፍሪካ ዩኒየን 10 ገደማ ቋንቋዎች አሉት። ከአስሩ አንድም አፍሪካዊ ቋንቋ የለም። አረብ ከአረብኛ የመጣ፣ ስፔን ከስፔን የመጣ፣ እንግሊዝ ከእንግሊዝ የመጣ፣ ፈረንሳይኛ ከፈረንሳይኛ የመጣ አንድም አፍሪካዊ ቋንቋ የለም። በአፍሪካ ብቸኛው የራሱ አልፋቤት ያለው ቋንቋ አማርኛ ብቻ ነው። ግን አይቀበሉም። ለምን? ደሃ ስለሆንክ። ግድ የለም አንድ አፍሪካዊ ቋንቋ ይሁን አይሉም። ብልጽግና ሲመጣ ግን ታያለህ። አንተ እያየ ይሆናል። ዩል ሲት ራስን በማክበር ውስጥ ባለመሸማቀቅ ናሽናል ኢንተረስትን ይዞ በመቅደም ኢንፍሉዌንስ ማድረግ ይቻላል። ወደዛው ነው ይሄን ያለ ነው፣ ይመጣል። ሰላም የጸጥታና የፖለቲካ ድምር ስራ ነው። ሰላም የጸጥታ ስራ ብቻ አይደለም፣ የጸጥታም የፖለቲካም ድምር ስራ ነው። ሰላሙ ያዋጣኛል ያለ የፖለቲካ አመራር ሚናውን ሲወጣ፣ የጸጥታው አካል ሲያግዘው የተሟላ ሰላም ይመጣል። አንድ ሁለተኛ፣ ምን አሳካችሁ ላላችሁ አንዱ የኛ መከላከያ ያሳካው የማትፈርስ ሀገር ማድረጉ ነው። አንድ ሁለተኛ፣ በሚቀጥለው ምርጫ ብልጽግና ቢሸነፍ በማግስቱ ጠቅላይ ሚኒስትር ደህና ሰንበት ብሎ ከተመረጠው ጋር ይቀጥላል። አይጠጋጋም ከአንተ ጋር። እንደ ትናንትናው የፓርቲ ጠባቂ ሳይሆን የኢትዮጵያ ጠባቂ አርሚ የገነባ ነው። ከወደቅ ጥሎ ይሄዳል። ከመጣው ጋር አይፈነቅልም፣ ከፓርቲ ጋር አይወግንም። ትልቅ ድል ነው። የለቅቡልነት መንግስት። ተቋም በሚመለከት የቀረበው ዝርዝር ሀሳብ እንደተጠበቀ ሆኖ በጣም ቀላል በሆነ መንገድ እና በማይረሳ መንገድ እንድትይዙት፣ ሀገር ሶስት ውቅር አላት፤ አካላዊ፣ ምናባዊና ስርዓታዊ። አካላዊ ድንበር የውስጥ አቅምና ቁስን ይመለከታል። ምናባዊ እሴት ባህልን፣ ትልምን፣ ስነልቦናን፣ ፍልስፍናን፣ አኗኗር ዘዬን ይመለከታል። ስርዓታዊ ደግሞ ግንኙነትና አሰራር ይመለከታል ብለን ነበር። የስቴት ቢልዲንግ እና የኔሽን ቢልዲንግ እንዲሁም የኢንስቲትዩሽን ቢልዲንግ ጉዳይ በስፋት ተወያይታችኋል። በጣም በቀላሉ ለመረዳት ስቴት ቢልዲንግ ማለት በዚህ ላፕቶፕ ቢመሰል ሃርድዌሩ፣ የዚህ ኮምፒውተር ሃርድዌር አካል ስቴት ቢልዲንግ ይባላል። የዚህ ኮምፒውተር ሶፍትዌር ወይም ኦፕሬቲንግ ሲስተሙ፣ ዋናው ድንጋዩን ፓርት የሚያናግረው ኦፕሬቲንግ ሲስተም ኔሽን ቢልዲንግ ይባላል። ነገር ግን ፓወርፖይንቱ እዚህ ጋር የምታዩት ኤክሴል ቢሆን
አክሰስ ቢሆን ወርድ ቢሆን ፓወርፖይንት ቢሆን አፕሊኬሽን ናቸው። ይሄ ኮምፒውተር ሃርድዌር አለው ኮር ሶፍትዌር አለው አፕሊኬሽን አለው። ስቴት ቢልዲንግ የምንለው ሃርድዌሩን ነው። ተቋማትም በይመለከት ያለው ሐሳቤ ነው። ኔሽን ቢልዲንግ አይዲያው ሐሳቤው ሶፍትዌር ነው። ኢንስቲትዩሽን ቢልዲንግ አፕሊኬሽን ነው፣ ተቋም ነው። ይሄ ኮምፒውተር ኤክሴል አለው፣ አክሰስ አለው፣ ወርድ አለው፣ ሌላ አፕሊኬሽን አለው። እነዚህን የሚያወጣው ኦፕሬቲንግ ሲስተም አለ። ያ ደግሞ የሚሰራው ሃርድዌር ላይ ነው። ኢንስቲትዩሽን ቢልዲንግ ግብርና አለ፣ መከላከያ አለ፣ ንግድ አለ፣ ኢንዱስትሪ አለ። እነዚህ አፕሊኬሽን ናቸው። ኔሽን ቢልዲንጉ እሳቤው ባህሉ ነው። ስቴት ቢልዲንጉ ተቋማት ተደምረው ነው። በጣም የሚራራቅ ሐሳብ ሳይሆን አንዱ ለአንዱ መጋቢ ነው። ሀገረ መንግስት ግንባታ ባልነው ሂሳብ ቢያዝ በቀላሉ ላያምታታ ይችላል። ተቋማት በትክክለኛ ሐሳብ፣ በትክክለኛ ህግ እና ስትራቴጂ፣ በትክክለኛ ሰው ሲመሩ የጸኑና የሚያጸኑ ይሆናሉ። ተቋማዊ መርታ ላይ በአሰራር፣ በፖሊሲ፣ በህግጋት በጣም በርካታ ቼንጆች ልናመጣ ሞክረናል። ኤርጎኖሚክስ ይታወቃል። ስትራክቸር እንደ አዲስ ነው። ፕላኒንግ ያጠናው የፌዴራል መንግስት ስትራክቸር፣ የሰው ኃይል ምደባ፣ በተወሰነ ደረጃ አሰራር መመሪያዎች ተለውጠዋል። ግን አሁንም ኦቶሜሽን እና አቲቲዩድ ላይ አገልጋይነት ላይ ተጨማሪ ስራ ስለሚያስፈልግ ሪፎርም ደግሞ ተጀምሯል። ይሄ ሪፎርም ሰውና ተቋም ላይ ይሰራል። ተቋም ሲሰራ፣ የተቋም ባህል ሲቀየር፣ ተቋም ሲሰናሰል ኔሽን ቢልድ ያደርጋል። ኔሽኑ በባህልና በቁስ ሲሰናሰል ቅቡልነት ያለው መንግስት ይሆናል ማለት ነው። ቀጥሎ የስነ ምግባር ጉዳይ። ስነ ምግባር ሲባል በግል የሚታይ ነገር ነው። ምግባር የአንድ ሰው የግሉ ነው። ስነ ስርዓት ወይም ስርዓት ሲሆን የወል ነው፣ የጋራ ነው፣ ተቋማዊ ነው። ከስነ ምግባር ወደ ስነ ስርዓት እንደግ። ለምሳሌ ብልጽግና ውስጥ ተቋማዊ ኮራፕሽን የለም አልን እንጂ ኮራፕሽን የለም አላልንም። በኤክስ ዞን ውስጥ 10 ሰው እዚህ ካሉ ከአንድ ዞን የመጡ የዞን አመራሩ ሌባ ላይሆን ይችላል፣ ወይም ፓርቲው ሌባ ላይሆን ይችላል። እሱ ስነ ምግባር ነው። ስነ ስርዓት የሚሆነው ስርዓት የሚሆነው ግን በሱ ዞን ውስጥ ሌብነት የማይሞከር ከሆነ ነው። በግል ደረጃ ያለውን ምግባር ተቋም ማድረግ ላይ ግን በጣም ይቀረናል ማለት ነው። አልቻልንም ገና እዛ። አሁን ካልተገራ የኤቲክስ ጉዳይ፣ አሁን ካልተገራ የሌብነት ጉዳይ ብር እየበዛ ሲሄድ በጣም ችግር ውስጥ እንገባለን እንደ ሀገር። አሁን ዲስፕሊንድ ኤቲካል ያልሆነ አመራር በትንሽ ያልታመነ በትልቅ ስለማይታመን ከፍ እያለ ሲሄድ ችግር ያጋጥማል ነው። ሌብነትን በሚመለከት ብልጽግና በጣም የሚጠየፍበት ምክንያት ሌብነት ካንሰር ነው፣ ሌብነት አደገኛ ነው ብለን ብዙ ጊዜ እናወራለን። ከዚህ ቀደም ሌብነት ካንሰር ነው ያልነው ምን ማለታችን ነው? አንተ ውስጥ ያለ ሴል ነው የሚያፈነግጠው እንጂ። ለምሳሌ የኩላሊት ካንሰር፣ ኩላሊት ውስጥ ያለ ሴል መጀመሪያ ያፈነግጣል። ከኩላሊት ስርዓት፣ ከኩላሊት መመሪያ፣ ከኩላሊት ደንብ አፈንግጦ የመጣው ምግብ ሁሉ ብቻዬን ልብላ ይላል። መብላት ብቻ አይደለም፣ ስራ ደግሞ አይሰራም። እንደ ሌሎች ሴሎች አይሰራም፣ ይበላል። ከዛስ እሱ እያበጠ ኩላሊት እየቀነሰ ይሄዳል። ልክ አብጦ ከነበረበት ኩላሊት ሲበልጥና ኩላሊት ሲያንስ እዛ ልቁም አይልም። አይ ምን አባቱ አሁንማ ወደ ሳምባ፣ ወደ ልብ፣ ወደ ጭንቅላት መጓዝ አለብኝ ይላል። መጀመሪያ ስራ አይሰራም፣ የመጣውን ይበላል፣ ያብጣል። ከራሱ ካለበት ክፍል ለምሳሌ ከእንትና ሚኒስቴር ካበጠ በኋላ ሌሎቹ ሚኒስትሮች ማካል ይጀምራል ማለት ነው። ይበክላል። ከዛስ ሰውየውን ያቀጭጨዋል፣ እሱስ ያብጣል። በካንሰር በተበላ ሰው ውስጥ
ያባበጠ ካንሰር ሴል ነው የምታዩት። ሰውየውን እየበላ የሰውየውን እየበላ ግን እሱ ያብጣል። መጨረሻስ ሰውየውን ይገለዋል። ከዛስ ይሞታል። ካንሰር ተሸካሚውን ገሎ ኖሮ ያቅም ተሸካሚውን ገሎ አብሮ መቃብርም ሄደው። ሌብነት እንደሱ ነው። ከበደ ከኛ ውስጥ ያልተገባይ ስብስብ ያብጣል ያብጣል ያብጣል። ብልጽግና ይቀጭጫል። ብልጽግና ይሞታል። ብልጽግና ሲሞት ደግሞ ያ ሌባ የብልጽግና ሌባ ተብሎ ይጣላል፣ ይታሰራል፣ ይገደላል። ማለት ብቻው ምን ሆነ አይችልም። ኢን ዘ ሎንግ ረን ካንሰር ሟች እንደሆነ ሁሉ ኢን ዘ ሎንግ ረን ሌብነትም ገዳይ ነው። ወይ ባንተ ወይ በልጆች ገዳይ ነው። ይሄን አልቲሜትሊ ገዳይ ከሆነ ነገር ተጠበቅ ነው። ስቴት ኮራፕሽን የለም ያልነው የብልጽግና አመራሮች ተነጋግረው የሆነ ገንዘብ ሪዳይሬክት አያደርጉም። ሁለተኛ በብድር ስም በኮመርሻል ሎን ስም ሀብት ሪዳይሬክት አያደርግም። ኤኒ ሪሶርስ ከመጣ ቁጥሯ አንድም ትሁን ሁለት እንደ ሀገር ላለው ፕራይቬት እንጠቀምበታለን እንጂ ሀብቱ ወደ ሆነ ቦታ አናዞረውም፣ አናስኬደውም። ይሄ ስለሆነ ስቴት ሌብነት የለም ያልነው እንጂ ግለሰቦች አይሰርቁም ማለት አይደለም። ኮሌክቲቭሊ ሌብነት አደገኛ መሆኑን ካመን በኋላ ኢንዲቪጁዋሊ ደግሞ በስርዓት እነዛን ሰዎች መክታት ያስፈልጋል። ለማሰር መጠየቅ ይሞከራል። ብዙ ቀላል አይደለም እንደምታስቡት። ሰውየው ይያዛል፣ ፍርድ ቤት ይሄዳል። ማስረጃ ምናምን ማቅረቡ እንደዛ ቀላል አይደለም። ይፈታል። ቢኮዝ መሬት ባክስቱ ባያቱ ከሆነ ሸነሸነው ፍርድ ቤት በነበረው ልምምድ ሰውየውን ወንጀለኛ ማድረግ ይቸገራል። መጀመሪያ አቲቲዩድ ዘን ስርዓት ዘን አውቶሜሽን እና ኒው ካልቸር ካልፈጠርን በስተቀር እያንዳንዱን ሰው ሀንት ማድረግ ከማስረጃ ጋር ቀላል አይደለም። ሌብነት ግን ከተንሰራፋ ሌብነት ግን ከበዛ ምንም ጥርጥር የለውም ብልጽግና ማረጋገጥ አንችልም። ቢኮዝ ያባበጡ ሰዎች ይኖራሉ። ብዙዎች በተቋም ደረጃ ግን እንቀጭጫለን። በዚህ ምክንያት እንደ ሀገር ፌል ስለምናደርግ ሌብነት አደገኛ ነው። የመጨረሻ ያያችሁት ሀብት ፈጣሪ ሀብት፣ ሀብት ቀያሪ ሀብት ሰው ነው የሚል ነው። ሰው ልክ እንደ ኢኮኖሚ ፋውንዴሽኑ መሰረቱ ትምህርትና ጤና ነው። ጤነኛ መሆን አለበት። የተማረ የበቃ ስኪልድ መሆን አለበት ፋውንዴሽኑ። ለዚህ ነው ወክዌይ የምንሰራው የትምህርት ጥራት ብለን። ትምህርት ላይም ጥያቄ አንስታችኋል። ባይ ዘ ወይ ትምህርት ላይ ብልጽግና በጣም ክላሪቲ ያለው ፓርቲ ነው። ከመጣ ጀምሮ እንደምታውቁት ዩኒቨርሲቲ አላስፋፋም። ከመጣ ጀምሮ ግን በ30 ሺህ የሚቆጠሩ ኪንደርጋርደን ሰርቷል። 30 ሺህ በላይ ብዙ ሃይ ስኩል ኤሌመንተሪ ገንብቷል። ለምን? ታች ኤርሊ ቻይልድ ላይ ኢንቨስት ካደረግን ትምህርት አይስተካከልም ብሎ የፈተና ስርዓት ቀይሯል። በዛ አሁን የወደቀ እንዳታዩ፣ አምና 3% ዘንድሮ 5 በሚቀጥለው እያደገ ነው የሚሄደው። አዲስ ካሪክለም አይደለም፣ አዲስ መምህር አይደለም፣ አዲስ ላይብረሪ አይደለም። ያደረግነው ማስቆጣት ነው። አንተን የመሰለ ሰው እንዴት ይወርቃል ብለህ አስደነገጥ ነው። ማጥናት ጀመረ፣ ቤተሰብ ማስጠናት ጀመረ። ዘንድሮ ከአምና በመቶ ሺህ ያንሳል ተፈታኝ ቁጥሩ። ያለፈው ግን በአስር ሺዎች ከአምና ይበልጣል። ይሄ ይቀጥላል የሚቀጥለው ዓመትም። ፍኖተ ካርታ አለን፣ ስርዓት አለን። ታውቃላችሁ ያለፍንበትን መንገድ። ገና ረዥም ጊዜ የሚወስድ ስራ ቢሆንም ጅማሮ ውጤት ያመጣል ማለት ነው። አስቻዮቹ እነዚህ ፋውንዴሽን ናቸው። አስቻዮቹ ኢኮኖሚና ቴክኖሎጂ ናቸው። በኢኮኖሚ ማደግ፣ በቴክኖሎጂ ማደግ። 5 ሚሊዮን ኮደርስ የተባለው ኢኒሽቲቭ ከግሪን ሌጋሲ አያንስም። ልጆቻችሁን፣ ወንድሞቻችሁን፣ ተከታዮቻችሁን ሰርቲፋይ እንዲሆኑ አድርጉ። 5 ሚሊዮን ኮደርስ ኢትዮጵያ ሰርቲፋይ ካደረገች በብልጽግና ዘመን ምንም ጥርጥር የለውም ኮምፒተንት ትውልድ እንሰራለን። አሁን በነፃ ሰርቲፋይ ለመሆን መምህር አይፈልግም። ዩኒቨርሲቲ መምህር ነው፣ ሰርቲፋይ መሆን አይፈልግም። በነፃ
በየዩኒቨርሲቲ ያለው ተማሪ ሃይ ስኩል ተማሪ ቨርቹዋል ስለሆነ ተመዝግቦ ቢማርና ሰርቲፋይ ቢሆን ምን ያክል ትውልድ እንደምናድን አስቡት። እዚህ ላይ ሁላችሁም ረባረብ ይኖርባችኋል። አሳላጮቹ ባህልና ስነምግባር ናቸው። ፋውንዴሽን መሰረቶች ትምህርትና ጤና፣ አስቻዮች ኢኮኖሚና ቴክኖሎጂ፣ አሳላጮች ባህልና ስነምግባር፣ ዘርና ፍሬው ደግሞ ሰላምና ማህበራዊ ዋስትና ነው። የጤነኛ የሆነ ሰው የተማረ ሰው ኢኮኖሚካሊ በቂ ገቢ ያለው ሰው በባህልና ስነምግባር የታነጸ ሰው ሰላም ያረጋግጣል፣ ማህበራዊ ዋስትና ያረጋግጣል። ሂዩማን ካፒታል ላይ መስራት የመጨረሻው የብልጽግና ፍሬ ነው። ሰውነን የምንሰራው ደግሞ ሰው ላይ ነው። የምንሰራው እውቀት ላይ ነው። የምንሰራው ጤና ላይ ነው። ያ ፍሬው ሲደመር ደግሞ ማህበራዊ ዋስትና ያለው ሰላም ያረጋገጠ ትውልድ ይፈጥራል ማለት ነው። ባለፉት ቀናት ህልም ያስፈልገናል፣ ህልማችን ጋር ለመድረስ ደግሞ ትርክት ያስፈልገናል። የተበላሸ ትርክት ሀገር ያፈርሳል። ህልምና ትርክት ያለው ሰው ፖለቲካል ምህዳር አስፍቶ ኢንክሉሲቭ ካልሆነ፣ ፖለቲካል ምልከታው ጤነኛ ካልሆነ ቅቡል የሆነ ሀገር መገንባት አይችልም። ፖለቲካ ብቻውን በቂ አይደለም፣ በኢኮኖሚ ማደግ አለበት። ያልበላ ሰው ጥሩ ፖለቲከኛ መሆን አይችልም። ከበላ በኋላ ግን ሰላማዊ ፖለቲካ ካለው በኋላ ግን ከአገር ተሻግሮ ደግሞ ኢንፍሉዌንስ ማድረግ የሚችል መሆን አለበት። ናሽናል ኢንትረስትን አንጥሮ የሚያቀና የሚያስከብር መሆን አለበት። ያን ለማረጋገጥ ደግሞ ሰላም ያስፈልጋል። ያን ለማረጋገጥ ጠንካራ አርሚ ያስፈልጋል። እንደዛ ካደረግን ሰላም ከሌለ ኢንፍሉዌንሻል መሆን አንችልም። ሰላም ለማምጣት በኢኮኖሚ ለመለወጥና ለማደግ ተቋምን ገንባ። ምክንያቱም ተቋም የስቴት ቢልዲንግ ፋውንዴሽን ነው። ተቋም ከገነባን ምናስባቸው ልማት ካረጋገጥን፣ ሰላም ካረጋገጥን የበለጸገች ሀገር ለማየት እንችላለን። ይሄ ሁሉ ግን የሚሆነው ስርዓት፣ ህግና ኤቲካል የሆነ ተቋም ምግባር ብቻ አይደለም፣ ስነ ምግባር የግለሰብ ብቻ አይደለም፣ የተቋም ስርዓት ያስፈልገናል። ለምንድን ነው ይሄ ሁሉ የምናደርገው? ኢትዮጵያውያን እና ኢትዮጵያውያት፣ ሴትና ወንድ የኢትዮጵያ ልጆች በቂ ገቢ ያላቸው ዲግኒፋይድ ላይፍ የሚኖሩ የተሻሉ እንዲሆኑ ለሰው ነው የሚሰራው። ሄዶ ሄዶ ግለሰብ ለመቀየር ነው። ግለሰብ ሲሰናሰል ቡድን ሲሰናሰል ሀገር ስለሚሆን፣ ይሄን እንዴት ይሄ መሪ ያሳካው ነው። እናንተ ሰው ብቻ አይደላችሁ፣ ተቋም ብቻ አይደላችሁ፣ ኢኮኖሚ ብቻ አይደላችሁ። ይሄን ነገር የምታሳኩ አመራሮች ናችሁ። ምንድን ነው የእናንተ ሚና እንደ መሪ? መሪ ምን ካደረገ ነው እነዚህ ጉዳይ ተሳክተው የበለጸገች ኢትዮጵያን ማየት የምንችለው የሚለው ቁልፍ ጉዳይ ይሆናል። ነገን መምራት፣ ህልምን መፍታት የሚቻለው በመሪ ነው። በምን አይነት መሪ? በቀደመ መሪ። መሪ ሊደርሺፕ የሚለው ቃል ሊደር የሚለው ቃል ሊድ ከሚለው የወጣ ነው። ሊድ ምራ፣ ቅደም፣ አስከትል። አንተ ቀድመህ አስከትል። ኢትዮጵያ ያለውስ ምራ አይደለም ንዳ ነው። መንዳት ከኋላ ነው፣ መምራት ከፊት ነው። እኛ ከፊት ሆነን ችግር ተጋፍጠን መከራ አይተን ከሄድን እናሳካዋለን። እንዴት? አገልጋይ ከሆን በሰዎች መካከል በብሔሮች መካከል ያለውን ክፍተት እኛ ተረግጠን መፍታት ከወሰን እናሳካዋለን። እኛ ያንን ኮሚትመንት ከሌለን ግን አይሳካም። ለውጥ ማምጣት ከፈለግን መንገድ ጠራጊዎች፣ አቅጣጫ ጠቋሚዎች፣ ለውጥ አራማጆች፣ ለለውጥ ተረጋጮች፣ ተሰዳቢዎች፣ ተረጋሚዎች መሆን ይጠበቅብናል። ለለውጥ እኛ ዋጋ ሳንከፍል የሚመጣ ለውጥ አይኖርም። ሮበርት ግሪንሊፍ የሚባል አንድ ታዋቂ መምህር አለ። በአሜሪካን ኮርፖሬት ተቋማት ውስጥ መምህር ነው። ማኔጅመንት ያስተምራል፣ ሊደርሺፕ ያስተምራል። ይህ ሰው እስከ 77
ለፈረንጆች 1977 ድረስ የሚያስተምረው ማኔጅመንት ነው። 77 ለመጀመሪያ ጊዜ ሰርቫንት ሊደርሺፕ የሚል ሐሳብ አመነጨ ጻፈ። መሪነት አገልጋይነት ካልታከለበት በቀር ውጤት አያመጣም ብሎ The first and most important choice a leader makes is the choice to serve አለ። የመጀመሪያው የአንድ መሪ ምርጫ ለማገልገል ዝግጁ መሆን ነው አለ። ጆን ማክስዌል የሚባል በሊደርሺፕ በጣም ይታወቅ መምህር ደግሞ servanten reinforce ያደርግ people do not care how much you know until they know how much you care አለ። አንተ ምትሳሳላቸው ምታዝንላቸው ምታስብላቸው መሆኑን ካላወቁ ገና ለገና ፕሮፌሰር ነህ ዶክተር ነህ ብሎ ሰው አንተን እንዳዋቂ አይወስድም። ሐኪም ከሆንክ ሐክመ ስታድነው ልጁ ስታድነው ኬር ስታደርግ ያኔ ነው ቫልዩ ያለው። ስልጣን መያዛችን ሳይሆን በስልጣናችን የሰው ችግር መፍታት ስንችል ኬር ስናደርግ ያኔ ተቀባይነት ያለው አመራር እናረጋግጣለን። ያ ደግሞ በሂደት በውጤት ሰው ተኮር ሆኖ መሰራት ሲችል ነው። ይሄ በጣም ኢንትረስቲንግ አባባል ነው። የአንድ ሰው የህይወት አላማው ስጦታን ፈልጎ ማግኘት ነው። አላማው የዛ ሰው ተግባሩ ግን ያ የተሰጠውን ስጦታ ኮትኩቶ ማሳደግ ነው። የህይወት ትርጉሙ ግን የለየውን ስጦታ ያሳደገውን ስጦታ ከራሱ አልፎ ለሌሎች ማዋል ሲችል ምን ማለት ነው? አንድ ሰው ድምጽ አለው። አውቋል ድምጽ እንዳለው። ዘፋኝ ለመሆን ለምምድ ያስፈልጋል፣ ስልጣን ያስፈልጋል፣ ድካም ያስፈልጋል። ምንም ተለማምዶ ለብቻው ምዘፍን ቆኖ ዋጋ የለውም። ሲዲ ያወጣል፣ ካሴት ያወጣል። በሁሉም ሙያ ሰው መጀመሪያ አቅሙን ማወቅ፣ ያን ማሳደግ፣ ያደገውን ለሌሎች ጥቅም ማዋል ሲችል ብቻ ነው። አንድ ሰው የጋራ አላማን ተጠቅሞ የብልጽግናን አላማ ተጠቅሞ ግላዊ ጥቅሙን የሚያልምና ለግላዊ ጥቅም የሚሰራ ከሆነ ያ ሰው ጭብጥ እንደሌለው መጽሐፍ ነው። መጽሐፍ ጭብጥ አለው። መጽሐፍ መቼት አለው። መጽሐፍ የሚጀምርበትና የሚጨርስበት ቦታ አለ። መጽሐፍ ሆኖ ጭብጥ ከሌለው የታሸገ ወረቀት እንጂ መጽሐፍ አይሆንም። በጋራ ዓላማ ውስጥ የግሉን ጉዳይ የሚያራውጥ ሰውም እንደዚያ ነው። ጭብጥ እንደሌለው መጽሐፍ ነው። ብቻውን የሚያብጥ ተቋም የሚገል ማለት ነው። ኢትዮጵያ ውስጥ ለብዙ ጊዜ ነጂዎች ነበሩ። እነዛ ነጂዎች ኢትዮጵያን ሊያሻግሩ አልቻሉም። ከነጂነት የወጣ እሳቤ ያስፈልጋል። ቀድሞ መከራውን ችግሩን ተጋፍጦ ከኋላ ያለ ተከታይ ከኋላ ያለ ፎሎወርሺፕ ላይፉ እንዲቀየር ማድረግ ያስፈልጋል። መሪነት እንደ ገዥነት ሲወሰድ አንደኛው አላዋቂ ብዙሃን citizens are subject ማለት ነው። ምንም አይነት ፍላጎትና ስሜት የሌላቸው ተከታዮች ናቸው ብሎ ማሰብ ነው። ጥቂት ቅቡአን leaders selected not elected በምርጫ ሳይሆን ተሰለይ ተደርጎ ማለት ነው። እነዛ ደግሞ አይነኬና አይገረሰሴ ሲሆን አንድ መሪ ታይም ሴንሲቲቭ ካልሆነ ታይም ካልገባው ጊዜ ካልገባው ሲዝን ካልገባው ያባክናል። ያባከነ መሪ ደግሞ የራሱን ብቻ ሳይሆን የአገር ድል ይበላል።
እድሜ ትርጉም አለው። ሲዝን የማይገባቸው ሰዎች ሁሉ ጊዜ በእነሱ ፕሬዘንስ ሀገር የሚቀየር ከመሰላቸው ሀገርም ይገላሉ፣ እነሱም ቤተሰቦቻቸው ይጠፋሉ። እዚህ ያለን ሰዎች ሲዝን ማወቅ ያለብን ለምንድን ነው? እኛ ቅቡዋን አይደለንም። እኛ ተመራጮች ነን። በህዝብ ካላገለገልን ያ የመረጠን ህዝብ መልሶ ሊያባረን ይችላል። ይህን አስበን ከጊዜ ጋር ውጫ ካልገባን በቀር አንዴ ይዤዋለሁ እስከምሞት ካል የሀገርና የትውልድ ድል እናበላሻለን። ይህን በምን ያረጋግጣሉ ካላችሁ፣ በዲስታንስ እና ዶሚናንስ። በብዙ ፖሊስ መኪና ምናምን እያስፈራራችሁ ያላችሁ ሰዎች እሱ ገዢነት ነው እንጂ መሪነት አይደለም። ገዢዎች ደግሞ የጊዜ ጣዕም ስለማይገባችሁ ሳትሰሩበት ጊዜ ራሱ ይበላችኋል። እና ምን እንሁን? አገልጋይ እንሁን፣ ገዢ አንሁን። አገልጋይ እንሁን፣ በራእይ እንገዛ። አገልጋይ ማለት ፐርፐዝ ያለው አላማ ያለው በፕሮሰስ የሚያምን ሰው ተኮር የሆነ እነዚህን ባላንስ የሚያደርግ ማለት ነው። አገልጋይና ይሄ የምታዩት አገልጋይና መሪ አብሮ አይሄድም። አገልጋይ ብለህ መሪ ፓራዶክስ ነው፣ አብሮ አይሄድም። በቀላሉ ማየት የለባችሁ። ግን አገልጋይና መሪነት ኮንትራዲክት አያደርግም። ኮንትራዲክሽን እና ፓራዶክስ ይለያያል። ኮንትራዲክት ማለት መጣረስ ማለት ነው፣ የማይታረቅ ማለት ነው። ፓራዶክስ ተቃርኖ ነው እንጂ የሚጣረስ አይደለም። መሪነት አልቲሜትሊ ፎሎወርስን ህይወት ማሻሻል ነው። ይሄን የሚያምን ትርጉሙ የገባው ሰው መሆን አለብን። ሮበርት መሪ ሰርቫንት ፈርስት፣ መሪ ማገልገል ካስቀደመ ውጤታማ ይሆና ይላል። ይሄ ማለት የማይታወቅ ሰው ማገልገል ካነሰብህ አንተ ከመሪነት በብዙ እርምጃ የራክነ ይላል። ማገልገል ዝቅ ካለብህ፣ ማገልገል ከቆሸሸብህ መሪ አይደለህም ወይም መሪ የመሆን ዓላማ የለህም ይላል። ሰርቫንት ሊደርሺፕ ላይ በጣም በርካታ ጽሁፎች አሉ። አሁን እንደምታዩት በ80ዎቹ በ90ዎቹ ኢቭን በ2000 አካባቢ በጣም በርካታ አርቲክል አልነበረም። አሁን ሰርቫንት ሊደርሺፕ በጣም የሚጻፍበት ብዙ አርቲክል የሚወጣበት ነው። ለምን? ገዢነት የማያዋጣው ዓለም ሆኗል። ዓለም አገልጋይ ፈልጓል። ምሁራን አገልጋይ ፈልገዋል። ፖለቲካል ሳይንቲስቶች አገልጋይ ፈልገዋል። ትራንዛክሽናል ትራንስፎርሜሽናል ምናምን የሚባለውን ትተው አገልጋይ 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 እያሉ ነው እየጻፉ ነው። አገልጋይነት መሸከም ማሻገር ለዓለም ሕዝብ አሁን ባለበት ሁኔታ አስፈላጊና ቀዳሚ ጉዳይ ሆኖ መጥቷል። ከገዢነት ወደ አገልጋይነት እንዴት እንሻገር ነው። መሪ በተመሪ የተመረጠ ነው። የብልጽግና ፕሬዝዳንት እና ምክትል ፕሬዝዳንቶች በብልጽግና ጉባኤ አባላት የተመረጡ ናቸው። እነዚህ አባላት ካልፈለጉ ማንኛውም ሰዓት ሊነሱ ይችላሉ። ተመርጫለሁ በአባላት ብሎ ማሰብ ነው። ህዝብን ማስተባበርና ህዝብን ማክበር ነው ስራችን። አስተባብረን አክብረን ለፍሬ ማብቃት፣ የህዝብ ህይወት መለወጥ፣ የህዝብን ህይወት ማሻሻልና የጋራ አላማን በጥረት በትጋት በልፋት ወደሚቀጥለው ደረጃ መውሰድ ነው። እዚህ ጋር ጥንቃቄ የሚያስፈልገው ሰርቫንት ሊደርሺፕ ሰው ተኮር ናቸው፣ ነገር ግን ኢኳሊ አላማ ተኮር ናቸው። እዚህ ጋር ሚዛን ካልጠበቅን ተግባር ይበላሻል። ከኛ የሚጠበቀው አንዱ በሰው እሳቢያችንና በአላማችን መካከል ሚዛን መጠበቅ ነው። ሰው ስንል አላማችን እንዳንስት፣ አላማ ስንል ደግሞ ሰው እንዳንጎዳ ሚዛን ጠብቀን መተግበር። ሰው ተኮር ጥሩ ምሳሌ አዋሬ ነው። ሌሎች ሰዎች ካሉበት ስናነሳ፣ ከፍ ስናረግ፣ ስናገለግል ዝቅታን ብቻ ማየት የለብንም። ሰው አንድን ሰው ካለበት ታች ወደ ላይ ከፍ የሚያደርገው ላይ ሆኖ ነው።
ከፍ ካላልክ ወደ ላይ ከፍ ማድረግ አትችልም። ማገልገልና ሰው ማሳደግ አንተን የሚያወርድ ሳይሆን አንተ ወዳለህበት የሚያወጣ ነው። ያ ውድቀትና ኪሳራ ተደርጎ አይወሰድም። የተገልጋይና አገልጋይ ግንኙነት፣ የመሪና ተመሪ ግንኙነት፣ followership በጣም ክሪቲካል ሳይንስ የሆነ ስለሆነ አንደኛ followers entitled መሆን አለባቸው። የሞራል ወይም የህግ ራይት ያስፈልጋቸዋል። ሞራል ራይት ኦር ሌጋል ራይት ያስፈልጋቸዋል። ሁለተኛ emboldened መሆን አለባቸው። ደፋር፣ ጠያቂ፣ ደጋፊ፣ አብሮ ቋሚ መሆን አለባቸው። ሶስተኛ empowered መሆን አለባቸው። ይሄ ከሆነ በኋላ መሪው ደግሞ compassionate መሆን አለበት። የሚወድ፣ የሚያዝን፣ የሚቀርብ፣ የሚያፈቅር፣ የሚራራ መሆን አለበት። compassionate ካሁን አይሆንም። common good ላይ ለጋራ ዓላማ የሚቆም መሆን አለበት። competent መሆን አለበት። persuade ማድረግ የሚችል convince ማድረግ የሚችል መሆን አለበት። ዓላማውን ለብዙሃን ሽጦ አሳምኖ ማስከተል የሚችል ከሆነ የሰርቫንት ሊደርሺፕ ሮል ያሟላል ማለት ነው። ዓላማ አለህ፣ ማሳመን አለብህ፣ ለጋራ ግብ መቀስቀስ እና ማሰለፍ አለብህ። የአገልጋይ ጥንካሬዎች፣ አገልጋይ መሪ የሚባለው አራት ፎር አር የሚባል ኳሊቲስ አሉት። አንደኛው ሬዚሊየንት ነው፣ አይበገሬ ነው። በጩኸት በምናምን አይናወጥም፣ ተስፋ አይቆርጥም፣ በግላዊ ስሜት አይሸነፍም፣ ሬዚሊየንት ነው። ሁለተኛ ሪሌንተብል ነው፣ ከህዝብ ተዛማጅ ተቀራራቢ ምልከታ ነው ያለው፣ ከህዝብ የራቀ ሳቤ የለው። ሶስተኛ ሪስፖንሲብል ነው፣ ኃላፊነት ይወስዳል፣ ይሸከማል፣ ለይመራው፣ ለሚያገለግለው፣ ለትውልድ፣ ለኢንቫይሮንመንት፣ ለከባቢ ኃላፊነት ይወስዳል። አራተኛው ሪስፖንሲቭ ነው፣ ፈጣን ምላሽ ይሰጣል፣ ይወስናል። ይሄ የሰርቫንት ሊደርሺፕ ኳሊቲ ነው። እነማን ናቸው ጥሩ ሰርቫንት የሚባሉት ምሳሌ የሚሆኑት ብለን ትንሽ እናወራለን። ተመልከቷት፣ እናት ነች፣ አንድ ትሸክማለች፣ ምግብ ይዛለች፣ ልጆች ደግሞ አሏት። በጣም የሚገርመው ነገር መሸከሟ አይደለም፣ መከበቧ አይደለም፣ ፊቷን ተመልከት። ይሄ ሁሉ ችግርና መከራ ይዛ ሳቅ ነው ያለበት። ለምን? ራሷን የምታየው በልጆቿ ውስጥ ነው። ማገልገል በፍቅር የሚባለው ኮምፓሽኔት መሆን አለብ የሚባለው በህዝብ እድገት ውስጥ በሀገር ብልጽግና ውስጥ የምታየው የራስ ዓላማ ሲኖር ማለት ነው። እናት ጥሩ ምሳሌ ናት። ሰርቫንት ለመሆን የግድ መሪ መሆን አያስፈልግም። ማዘር ትሬዛ መሪ አልነበረችም፣ ኪንግ መሪ አልነበረም፣ ጋንዲ መሪ አልነበረም። እነዚህ ፈርስት አመንግ ኢኳልስ የሚባሉ ናቸው፣ ከእኩዮች መካከል የወጡ መሪዎች ናቸው እንጂ ጠቅላይ ሚኒስትር፣ ፕሬዚዳንት አልነበሩም እነዚህ ሰዎች። እና ሰርቫንት ለመሆን የግድ የዞን መሪ የክልል መሪ መሆን ብቻ አይጠበቅም። ሰው አመንግ ኢኳልስም በተሻለ ሀሳብ ኢንፍሉዌንሻል ሆኖ አገልጋይ ሆኖ መሪ መሆን ይችላል። ቁልፍ መርሆችና ባህሪያት፣ አንደኛ ሊስኒንግ። ሊስኒንግ ላይ በጣም በጥልቀት እንድታስተውል የምፈልገው ነገር አለ። ሊስኒንግ ቨርሰስ ሂሪንግ፣ ላቭ ቨርሰስ ለስት፣ ፓርቲ ቨርሰስ ሴሌብሬሽን። እነዚህ ቃላት በጣም አስቸጋሪ ናቸው። አንዳንድ ሰው ፍቅርና ለስት መለየት ይቸግረዋል። አንዳንድ ሰው ሂሪንግና ሊስኒንግ መለየት ይቸግረዋል። በአማርኛ ምጣድ ሰማ ይባላል። ምጣድ ሰማ ማለት ማለት ነው፣ ጋለ ማለት ነው። ጆሮ ዝም ብሎ ቢሰማ ይግላል። ወደ ልብህ ጠብ ካላለ ዋጋ የለውም። ሰማህ ሳይሆን አዳመጥክ ነው የሚፈለገው። ማዳመጥ በአማርኛ ምንድን ነው? ማዳመጥ ማድቀቅ፣ ማላም አይደለም። ስታዳምጥ አድምጠህ አልመህ ከልብ ሲሆን ሶፍት አደርጋለህ፣ ትፈታለህ ችግሩም ማለት ነው።
አንዳንድ መሪዎች አላችሁ ማዳመጥና መስማት የሚከላከልባችሁ ዝም ብሎ 30 ደቂቃ ማለት ሳይሆን የሰውየው ልብ ትርታ አውቆ መፍትሄ መስጠት ነው ማዳመጥ እንጂ ለፉገራ ዝም ብሎ እሱ አድማጭ ነው የሚባል ፉገራ ለሰርቫንት ሊደርሺፕ አይሰራም ከልብ ሰምተ መፍታት ነው ችግሩ ያን ዲፈረንስ አውቆ ያን ስኪል ማሳደግ ያስፈልጋል አንድ ሳይካትሪስት 50 አመት ያገለገለ ነው በህክምና በሳይካትሪ እና ኢንተርቪው ሲደረግ በ50 አመት ልምድ ያዳበርከው ትልቁ ብቃት ምንድነው ሲባል ሊስኒንግ አለ ማዳመጥ በ50 አመት ልምድ የከበደ ነገር ምንድነው ሲባል ሊስኒንግ አለ ማዳምጠው ምሰማው ስለሚከመስራይ መስማት ነው ይከፈለኛል ሰማለሁ ግን ለሁሉም ሰው ኢኳሊ አላዳምጥም 30 40 ደቂቃ ሰማለሁ ማዳምጥላቸውን ፈታላቸዋለሁ እምሰማላቸው ከነችግራቸው ከፍለውኝ ይሄዳሉ አለ ማዳመጥ ቀላል ጉዳይ አይደለም ከልብ ሲሆን የሰው ችግር ከመረዳት አንፃር ሲሆን ነገር ግን ለማስመሰል መስማት ደግሞ አደገኛ ነገር ነው ሁለተኛው የሁል ጊዜ ተማሪ መሆን ከኔቸር መማር ከከባቢ መማር ከተከታይ መማር ከሰው መማርን ልማድ ማድረግ ያስፈልጋል ሶስተኛው ኢምፓቲ ኢምፓቲና ሲምፓቲ ይለያያል ሲምፓቲ ማለት ኢሞሽንን መጋራት ሼሪንግ ኢሞሽን ማለት ነው ኢምፓቲ ማለት በዛ ሰው የጫማ መሆን ማለት ነው ለምሳሌ አንድ እህት መጣች ባሌ ደበደበኝ በክራይለም ልጄ ታማለች ምናምን ይያለች አለቀሰች ስታለቅስ የሚሰማት ሰውየም አብሮ አለቀሰ አዘነላት ግን በክራይ አልከፈለም ባልጋላ አስተረቀም ልጅ አላሳከመም ኢሞሽን ተጋራ እንጂ በሷ ጫማ ሆኖ መከራዋን አልተጋራም ኢምፓቲ ማለት ሲያለቅሱ ማልቀስ ብቻ ሳይሆን ችግራቸውን መጋራት በእነሱ ጫማ መሆን በዛ መከራ ውስጥ ራስን አቁሞ ማየት ማለት ነው በጣም ከፍተኛ ዲፈረንስ አለው ምስኪን ማለት ሲምፓቲ ነው ምስኪን ከማለት አልፎ ግን ያንን ችግር መፍታት እና የዛን ችግር የዛን ሰውዬ ችግር ማቃለል እሱ ሲሆን ኢምፓቲ ይሆናል ይሄ ለሰርቫንት ሊደር በጣም አስፈላጊ ነው ሶስተኛው ሂሊንግ ነው በሰዎች መካከል በተቋም መካከል በዘር በሃይማኖት ችግር ካለ መፍታት ማስታረቅ አራተኛ ራስን ማወቅ ሰልፍ አዌርነስ ጋንዲ ያደገው ደርባን ነው የተማረው ህግ ነው ለህንድ ነጻነት ይታገል ሲሄድ ሱፍ ለብሶ ከረባት አድርጎ እንደ ሎየር ነው ሄደው ይሄ ደግሞ አላ ግን ራሴን ማወቅ አለብኝ የህንድ ህዝብ አለባበሱ ይሄ ነው ሸማ ሚሸምን ነው እንደ ህዝቤ ሸምኜ ካለበስኩ ልታገለት አልችልም ብሎ ራሱን አውቆ ህዝቡን አውቆ ገዢዎችን ኢኮኖሚያቸውን ጎርቶ ለህንድ ነጻነት ትግል አሪያ የሆነ ሰው ነው ራስን ማወቅ አስፈላጊ ነው ያንን ካላደረግን ሲቹዌሽናል አዌርነስ ከሌለን ኤንቫይሮንመንታል አዌርነስ ከሌለን ሰርቫንት መሆን ይቸገራለን ሌላ ፐርሱዌሽን ነው አሳማኝ መሆን ኪንግ አይ ሃቭ አ ድሪም የሚለውን ንግግር ሲያደርግ ፐርሱዌድ የማድረግ አቅም ነበረው ኪንግ መሪ አልነበረም ናት ፕሬዝዳንት አልነበረም የአይዲያ መሪ ነበረ በዛ አይዲያ መሪ ተከታዮችን ፐርሱዌድ የማድረግ አቅም ነበረው ያ ያስፈልጋል ኮሚኒቲ ቢልድ ማድረግ መገንባት ብዙ ሰዎች ዋይስ ሰዎች ሰው ሲመክሩ እንደ ተኩላ ሆን ይላሉ ተኩላ ወይም ወልፍ የሚባለው አኒማል ኢንተለጀንት አኒማል ይባላል ወልፍ ኢትዮጵያ ውስጥም አለ ወልፍ ልጆቹን ዳገት መውጣት አብሮ ማደን አብሮ መብላት ያስተምራል ቲም ወርክ ያሰጠናል ተኩላ ሲያረጅ ልጆቹ አድነው አመጥተው ይቀልቡታል አንበሳስ የአንበሳ ባህሪ የከባቢ አለቃ መሆን ነው እንደ ተኩላ መሆን የሚያስፈልገው ቲም ወርክ ለማወቅ በችግር ቀን አብሮ ለመቆም
በድሮት ቀን ለመጋራት ለመተዛዘን ኮሚኒቲ ቢልድ ለማድረግ ይሄን እያንዳንዱ መሪ የግሉ ገንዘቡ ማድረግ ይተበቀበታል። ሌላው ባላደራነት እናት አደራ ስትወስድ በሙሉ ልባውን ተወስዶ ባላደራነት ቴምፖራሪ የተሰጠን ስልጣን ለጊዜው ያገኘነው ስልጣን በሆነ ቀን እንደሚሄድ እንደምናስረክብ አውቆ በታማኝነት ማገልገል ማለት ነው። ሌላው ኮንሰፕቹዋሊዜሽን ነው። ኮንሰፕት ኮንሲቭ ማድረግ ወይም ጀስቴት ማድረግ መቻል ሲድን አይዲያን በሜንታል ፎርሜሽን እንደ ሲድ መገልገል መቻል ኮንሰፕቹዋላይዜሽን ከሌለ አይዲያን ኢንተርቴን ማድረግ ከሌለ ትላልቅ ህልሞች ማሳካት ያስቸግራል። ይሄም ከመሪዎች ይተበቃል። ሌላው ፎርሳይት አርቆ ተመልካች አሻግሮ ተመልካች ከችግር ከመከራ ባሻገር ተመልካች መሆን ይኖርበታል። ሰው ኢንሳይት የሚባል አለ የውስጥ ምልከታ። ሰዎች ኢንሳይት አላቸው። ሃይንድ ሳይት የሚባል አለ የኋላ ምልከታ ወደ ኋላ የሚያዩ። ሃይንድ ሳይት የሃያ ሃያው ምልከታ ይባላል። ምሳሌ የባለፈው ምርጫ እንዲህ መሆን ነበርበት እንደዛ መሆን ነበርበት ማለት ሃይንድ ሳይት ነው። ማንንም ሰው ያለፈ ነገር ካለፈ በኋላ መተንተን ይችላል። በወቅቱና ካለፈ በኋላ አንድ አይደለም። ሌላው ፓን ሳይት የሚባል አለ ሰራውንዲንግ ማየት። ይሄ ሁሉ ለሰው ልጅ በልኩ የተገባ ባህሪ ቢሆንም መሪዎች ግን ፎርሳይት መሆን አለባቸው። አርቀው አሻግረው የሚያዩ መሆን አለባቸው። ያ ሲሆን የተሟላ የማገልገል ብቃት ይጫወታሉ። ሌላ ለማሳደግ መሪ ለመፍጠር የሚተጉ መሆን አለባቸው። ሮል ሞዴል መሆን አለባቸው። ሰርተው የሚያሰሩ ሄደው የሚያሳዩ አቅጣጫ የሚያመላክቱ መሆን አለባቸው። ትረስትድ መሆን አለባቸው። የሚያምኑ የሚታመኑ መሆን አለባቸው። ቀድም ያነሳሁት ሐሳብ ስለ ክልሎች ሊደር አካታች መሆን አለበት፣ ፍትሃዊ መሆን አለበት። ከክልል ክልል ያለ ልማት፣ ከሰፈር ሰፈር ያለ ልማት ኢንክሉሲቭ ሆኖ ካልቀጠለ እንደ ሀገር ላለው እድገት አደጋ አለው። ነገር ግን ብልጽግና ለኢኩዊቲ አይሄድም ማለት እዚህ ጋር እንደምታዩት ከፊት ነጭ አጥር አለ። በዛ ነጭ አጥር አሻግሮ ለማየት አንዳንድ ቦክስ አላቸው። ይሄ ሰውዬ ረጅም ነው፣ ይሄ ቀጥሎ ያለ ሰው ነው፣ ይሄ ዝቅተኛ ነው። ኢኩዊቲ ማለት ሶስቱን ቦክስ እኩል ማከፋፈል ማለት ነው። ሶስቱ እኩል ቢከፋፈልም ይሄኛው ማየት አይችልም፣ አጭር ስለሆነ አጭር ነው፣ አሻግሮ አይመለከትም። ይሄኛው የተወሰነ ያያል፣ ይሄ ይበልጥ ያያል። አይ ኢኩዊቲ መሆን የለበትም ኢኳሊቲ ከተባለ ደግሞ ይሄኛው ምንም የለውም፣ ረዥሙ ለአጭሩ ሁለት ይሰጠዋል። ይሄ ፌርነስ የለውም ብቻ ሳይሆን የተሟላ እይታ አያመጣም። አርቲፊሻሊ አንደኛውን ከፍ ያደርጋል፣ ሌላኛውን ዝቅ ያደርጋል። ትክክለኛው የብልጽግና እሳቤ ጀስቲስ ነው፣ አጥሩን ማፍረስ። ኢኳል ፖሊሲ፣ ኢኳል ኦፖርቹኒቲ፣ ኢኳል ስልጠና መስጠት ነው። ከዚያ በኋላ በዛ ተጠቅሞ መሮጥ እንደ ሰዎቹ አቅም ይወሰናል። እናንተን እኩል ለማድረግ ሳይሆን እናንተን በአቅማችሁ ማሮጥ ነው የብልጽግና ስራ የሚሆነው። ይህን አስቦ ካልሄደ አነሰሰሪ ኮምፒቲሽን ይበዛና ኮላቦሬሽን ይጠፋል። ኮላቦሬሽን ከሌለ ደግሞ እድገት የተሟላ አይሆንም። ጀስቲስን ማረጋገጥ፣ እኩል ስልጠና፣ እኩል ፖሊሲ፣ እኩል አሰራር፣ እኩል አይዲያ፣ ከዛ ተቀብሎ የሮጠ ሰው በሩጫው ልክ ደግሞ የሚያድግበት፣ ያ ደግሞ በልምድ ቅሰማ በትብብር ተመልሶ ተመጋጋቢ የሚሆንበት መንገድ መከተል ያስፈልጋል። ተጠያቂነት ያስፈልጋል ለምንሰራቸው ስራዎች። ግን ትክክለኛ ሀሳብ ሲኖራችሁ፣ ትክክለኛ ህዝባዊ አይዲያ ሲኖራችሁ፣ ብቻችሁን ለመቆም ከነጮች መካከል ጥቁር ብትሆኑም ቀጥ ብላችሁ ለመቆም አትፍሩ። ዋናው እውነት መያዛችሁ፣ ዋናው ትክክል መሆናችሁ ነው። አሁን ወደ ጥቅሞችና ፈተናዎች እንምጣ። መሪ ሰርቫንት ሲሆን ምን ጥቅም አለው፣ ምን ጉዳት አለው የሚለው። ተቋማዊ ጥቅሞች፣ ደስተኛ የስራ ቦታ፣ መልካም ባህል፣
ተቋማዊ ጥንካሬ፣ ትብብርና አንድነት፣ ተጨማሪ አዳዲስ መሪዎች ማፍራት የተከታዮች ዘላቂ ተጠቃሚነት ያረጋግጣል። ከኛ እንደ አገልጋይ መሪዎች የሚጠበቅብን በማህበረሰቡና በተቋማት መካከል ጤናማ ዝምድና መፍጠር ነው። ሌብነትን መርታት ነው። የአገልጋይ መሪ ተግዳሮት በጣም በርካታ ናቸው። አንዱ ባህል ነው። አሁን መኪና ራሱ ይነዳል፣ ካላጃቢ ይሄዳል፣ በእግሩ ይሄዳል፣ ፓወርፖይንት ይይዛል ምናምን የሚል ባህል መሪዎች እንዳያገለግሉ ያደርጋል። አትታይ፣ አትገናኝ፣ አትጨብጥ፣ ተደበቅ የሚል አይነት የባህል ልምምድ ያለን ህዝቦች አዳዲስ አገልጋይ መሪ ለማፍራት እንቸገራለን። የፍላጎት ተቃርኖ አለ፣ የአሰራር ተቃርኖ አለ፣ የውክልና ብቃት አለ። በጣም በርካታ ቻሌንጆች አሉ። እነሱ ቻሌንጆች በተወሰነ ደረጃ ክፍተት ይፈጥራሉ። ያ ክፍተት ደግሞ በተሟላ መንገድ እንዳይሳካልን ያደርጋል። ማጠቃለያ ሀሳብ፣ ሰለጠን፣ የተሻለ ቲም ፈጠርን፣ ብዙ ሀሳብ ተወያየን ዘን ምንድን ነው እዚህ ተቀምጠን ጠጥተን በልተን ተወያይተን ተዋውቀን ሀሳብ ተቀያይረን መለያየት ብቻ ነው ወይ ካላችሁ፣ አይደለም። እውቀት ሲጨምር፣ ሀሳብ ሲጨምር ውጤት ያድጋል የሚል ኤክስፔክቴሽን አለ። ውጤቱ ግን የሚታየው እናንተ ውስጥ ነው። አሁን ብዙ ክልል ትቼ ከተማ ብዙ ከተማ ድሬዳዋ ከንቲባዋን ትመስላለች፣ ደሴ ከንቲባዋን ትመስላለች፣ ጅማ ከንቲባዋን ትመስላለች፣ አርባ ምንጭ ከንቲባዋን ትመስላለች፣ ጅጅጋ ከንቲባዋን ትመስላለች። አንድ ከተማ ስትሄዱ ከንቲባው ማን ነው ብላችሁ አትቸገሩ። ከተማውን ስታዩ ታዩታላችሁ፣ ሰውዬው እዛ ውስጥ አለ። ከዚህ ስልጠና በኋላ ከተሞች ስንመጣ በከተሞች ውስጥ ከንቲቦችን እናያለን፣ በክልሎች ውስጥ የክልል አመራሮች እናያለን፣ በወረዳ ውስጥ የወረዳ አመራር እናያለን ማለት ነው። ወረዳህ ያማረ፣ ጤነኛ፣ ሰላማዊ ከሆነ ሰርቫንት መሪ አግኝተዋል ማለት ነው። ወረዳህንና ቀበሌህን ሰላም ሳታደርግ፣ ወረዳህንና ቀበሌህን ሳትቀይር ኢትዮጵያን ለመገምገም ብታስብ ግን ከንቱ ድካም ትደክማለህ። መጀመሪያ ያንተን ቀበሌ ሰላም አድርገህ ያንተን ወረዳ ሰላም አድርገህ አሳይና እኔን ምሰሉ በለን እንደኔ ሁኑ የምትለው ሰርተህ ስታሳየን ብቻ ነው። በእናንተ ውስጥ ከተማችሁ፣ ወረዳችሁ፣ ዞናችሁ፣ ክልላችሁ፣ አገራችሁ ይታያል። በእኛ ውስጥ ኢትዮጵያ ትታያለች። ይሄ ስልጠና እሱን ያመጣል ነው ኤክስፔክቴሽኑ። የዞን አመራሮች ስለ ኮሪደር ልማት ብዙ ሰምታችኋል፣ ብዙ አውርታችኋል ሰሞኑን። አሁን በጋራ ማወቅ ያለብን በሚቀጥለው ስልጠና ስንገናኝ የገጠር ኮሪደር መስማት እንፈልጋለን። በሚቀጥለው ስልጠና ላይ የገጠር ኮሪደር ማለት ቆርቆሮ አጥር ማፍረስና ወይም ባምቡ ወይም ግሪን ማድረግ። ገጠር ውስጥ ሰዎች ሀብታም ለመሆን ባምቡ አንስተው ቆርቆሮ ያጥራሉ፣ በሽታ ያመጣሉ። አስተምራችሁ ቆርቆሮ አጥር ማንሳት፣ ግሪን ማድረግ። ሁለተኛ፣ ገጠር ውስጥ ሰው አስፋልት ዳር ቤት ይሰራል። አስፋልት ዳር አደጋ አለው፣ ድምፁ ይረብሻል፣ ትክክል አይደለም። የሰለጠነ አርሶ አደር ከመንገድ ገባ ብሎ ነው የሚሰራው ብላችሁ ከመንገድ ማራቅ፣ መንገድ ዳር ላይ ያሉ ቤቶች ማፍረስ፣ ወደኋላ መስራት፣ መንገድ ዳር ግሪን ማድረግ። ልክ አሁን ፒያሳ ምናምን እንደሚባለው ገጠርም ኮሪደር አለው። ከብቶች ወደ የማሳው እንዳይወጡ አንድ አካባቢ እንዲመገቡ ማድረግ፣ ሌማት ማስፋፋት፣ አርሶ አደሮች ከሚያገኙት የተወሰነ ገቢ እንዲከፍሉና ወረዳቸውን እንዲያለሙ ማድረግ፣ ወጣት ማደራጀት፣ ሰላም ማምጣት። የገጠር ኮሪደር ከሁላችን ይጠበቃል። ያ ካልመጣ ኢትዮጵያ አትበለጽግም። ኢትዮጵያ አዲስ አበባ፣ አዳማ፣ ባህር ዳር እኮ አይደለችም። በጣም ብዙ ገጠር አለ። እዛ ለውጡ ካልደረሰ ብልጽግናው አይረጋገጥም። ከእናንተ የሚጠበቀው አንደኛ በእውቀት ማደግ፣ በብቃት ማደግ፣ በኮሚትመንት ማደግ። ሰልጥናችኋል፣ ሰምታችኋል፣ ተወያይታችኋል። ከነበራችሁበት አንድ ስቴፕ ከፍ ማለት አለባችሁ። እቅዳችሁን ማሻሻል፣ ተግባራችሁን ማሻሻል፣ ውጤታችሁን ማሳደግ ይጠበቅባችኋል።
كزاس إن أنت تشاشلاتشو أوقاتشو بقتاتشو وتيت تشاشلو كامارة بهزب يالن كبولنت ياد قال تقوامو تشاتشن ياد قالو مالتنو بوكت ببكات بوتيت هزبن كاسامن ينيا اندمنجست كبولنت تشاتشن ياد قال يمن ناسبون تل من ناسا كالن ييتو بيابل سغنام اوني هونال من كونه أوكن بقتن وتيت كامتا أوقات بقات لمري وساي نغرن باقل قلوت مادك سيرفيس سيفيل سيرفيس ميبال ريفورم آل امراروچ اي هوب ستغبو اون غابياچون تاولقالاچو بي تسفارا گالو بيكا بيزاچو ارسو ادرو مايت تجمرالاچو يان ستادرغو مريت چگر كال بقربت اكسس لمياراگاچو چگرو منگر چلال سيرفيس يشاشالال سيستم يشاشالال ليفنت يقنسال لمات يتسالطال يا سيهون سيرفيس سچي اغلغاي مريوچ تونالاچو مريوچ بغارمون هونال مالتن من كونه يهزبو اركاتا كادغه باوتوميشن بسيرفيس بوركيتكس بوتيت يسرا باهل مكهير سلاللبت غچت سيرفيس ستن لمات كامطان بوحالا قطايو دمو غچيت ماسقرت علبن يت بانت قبلي بانت وردا غچيت ماسقرت تفناقاي ماسقرت سون قيو مملس هزما ويت هزما دراجت انت تركته دلي يونه هزما قرارب اورومو امارا ياله سو بالبالي نغر تنانتناو سسنقرو انداي بالا مادرك ከትናንትና ተሻግሮ ለልጆቹ ማሰብ እንድችል አንተ ተጎርተህ አንተ ድልህ ሆነ እነሱ ማስተሳሰር በዚያም ሰላምን ማምጣት ያን ስታደርግ ስልጣናው ተቀመ ማለት ነው ውይይቱ አገዘ ማለት ነው ከዚህ ሄደህ አንተ ተረክተህ ሰላም ማጣመጣ ከሆነ አገልግሎት ማያድ ከሆነ በውጤት ቅቡልነት ማያድ ከሆነስ ስልጣናው ቫኬሽን ነበር ማለት ነው ሌላው በጣም ክሪቲካል ነገር ክሎች ምትከታተሉት ምታስፈጽሙት ከዚህ ስልጣና በኋላ በእያንዳንዱ ወረዳ አንዳንድ አዲስ ፕሮጀክት ያስፈልጋል አዲስ ፕሮጀክት እኛ ገበታ እንደምንለው እኛ የሆነ ስም ሰተን ፕሮጀክት እንደምንሰራው እያንዳንዱ ወረዳ በራሱ አቅም ሶማሌ ከሆነ እንዴት ገመሎች አስተባብሮ ወተት እንደሚያመርት ሊሆን ይችላል አፋር ከሆነ ሊሆን ይችላል ቤንሻንጉል ከሆነ ወርቅ ሊሆን ይችላል እያንዳንዱ ወረዳ ግን የራሱ ዩኒክ ፕሮጀክት ከህዝቡ ጋር ተወያይቶ ይዞ በሚቀጥለው አመት ሲመጣ እኔ በወረዳዬ እኔ ማስተባብረው ኢኒሼቲቭ ዲዛይን አድርጌ ሰው አስተባብሬ ወጣት አወያይቼ ሰርቼ ይሄን ውጤት አምጥቻለሁ ብሎ ሪፖርት ማድረግ አለበት እያንዳንዱ ወረዳ ምን ማለት ነው 1200 ፕሮጀክት በሚቀጥለው አመት እያንዳንዱ ወረዳ አሳክቶ ከመጣ ተሳካ ማለት ነው ገበያ አሻሽል እርሻ አሻሽል ሌማት አሻሽል ሰላም አሻሽል ሰርቪስ አሻሽል አንድ ፕሮጀክት ስራ ያኔ ቀጣዩ መንገድ ቀላል ይሆናል ለህልም የቀረብን ህልማችን ለመጨበጥ በትብብር በመደመር በተሰስር የምንሮጥ በርካታ የማንያዝ በፍክክር ስሜት ትብብር ማናጠፋ የኢትዮጵያ ብልጽግና የኢትዮጵያ አንድነት የኢትዮጵያ መሻገር ህመማችን ስቃያችን ድካማችን የሆን መሪዎች ከሆን በእናንተ እድሜ በእናንተ ጥረት በእናንተ አመራር ኢትዮጵያ ከልመና ወጣ ከመናቅ ወጣ የኢትዮጵያ ፓስፖርት ከመናቅ ወጥቶ የተከበሩ ዜጎች ያሉባት ኢትዮጵያን የምትለምን ሳይሆን የምትረዳ ኢትዮጵያን ትንሹም ትልቁም የሚደፍራት የሚነካካት ሳይሆን የምትፈራ የምትከበር ኢትዮጵያን
የልመና ምልክትና ምሳሌ ሳትሆን የብልጽግና አርያ የሆነች ኢትዮጵያን ለልጆቻችሁ አውርሳችሁ እያንዳንዳችን በተመደብንበት ቦታ ላይ የሚጨበጥ ሥራ ሰርተን ኢትዮጵያን ቀና ብናረጋት የተሸከምነውን ጓዝ ብንቀንስ ነገን አርቀን ብንመለከት ነገን አርቀን ብናስብ ካለምንም ጥርጥር ብልጽግናን በእኛ ትውልድ እኛ ያለን ኢትዮጵያ ውስጥ ማየት ይቻላል። አንድ ሰው ህልመኛ ሆኖ ራሱን ሰውቶ ራሱን ጎርቶ ለትውልድ ብልጽግናን ከመሸጋገር በላይ ምን ቁም ነገር አለ? ምን አለ ቁም ነገር? ቁም ነገር ማለት የተሰጠን አውቀህ ያወከውን አሳድገህ 10 15 ሰው እንዳይራብ እንዳይጠማ እንዳይቸገር አድርገህ ካለበት ነገር ማሻገር አይደለም ወይ? የተሰጠን እድል ብዙ ነው። ኢትዮጵያን የምታከል ታላቅ ሀገር እኛ እጅ ላይ ወድቃለች። በትብብር በትምምን በፍቅር በትጋት በአንድ ልብ ብንሰራ በአጭር ጊዜ ውስጥ ልጆቻችን የማይገዳደሉ ግን የሚተጋገዙ የማይደፈሩ ግን የሚከበሩ የማይለምኑ ግን የሚረዱ በአፍሪካ በነጻነት ብቻ ሳይሆን በልማት ምሳሌ የሆነች ኢትዮጵያን ማውረስ ትችላላችሁ። ከዚህ የሚበልጥ የከበረ ነገር የለም። ለዚህ ክብር አላማ ራሳችሁን ሰጣችሁ እውቀታችሁን አብላልታችሁ ቲማችሁን አጠንክራችሁ በሚቀጥለው አመት سنገናኝ የላቀ ውጤት የላቀ እመርታ የላቀ መሻገር የላቀ ማለፍ የላቀ መከባበርና ከዘንድሮ በላይ ጠንካራ ብልጽግናን እንደምታሳዩ እምነቴ የራቀ ነው። አመሰግናለሁ።